የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶ ከእናንተ ጋር እንደዚህ ለመወያየት ስላበቃን እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም ብሩክ ይሁን። እንደተለመደው ባለፉት 7 ፕሮግራሞች በስነ ጽሁፍ እንቅስቃሴ በሀገራችን ባሉት ኢትዮጵያውያንና ኤርትራውያን እንደዚሁም ውጭ ሀገር ያለው ህዝብ መካከል ምን አይነት እንቅስቃሴዎች ይገኛሉ በሚለው ዙሪያዎች የተለያዩ ወገኖችን ይዘን ቀርበን ተወያይተን ነበረ። ከዚሁ ጋር አብረን ፓስተር ያሬድ ጥላሁን ከጎልደን ኦይል ሚኒስትሪ መጥቶ ያለፈው ሳምንትም አስገራሚ የሆነ ጊዜ እግዚአብሔር ሰጥቶን ነበረ። ዛሬም ደግሞ እንደዚሁ ደግሞ ይዘንላችሁ ቀርበናል። በተጨማሪም ፓስተር ጥላሁን ከእኛ ጋር አብሮ ይገኛል። የልህቀት አገልግሎት እና በዚህ አገልግሎት በሮቦሮ ባለው አገልግሎት አብሮ ከእኛ ጋር አጋር ሆኖ በመስራት ላይ ይገኛል። ጌታ የተባረከ እና የተመሰገነ ይሁን እና ባለፈው ጊዜያቶች የተማርናቸውን ትምህርቶች በእኛ ፕላትፎርም ላይ ታገኙታላችሁ። ዛሬ ደግሞ የሚቀጥለውንም እንደዚሁ ታገኙታላችሁ ማለት ነው። እንግዲህ ቅዱሳን በምትችሉት መጠን ሼር በማድረግ ከኛ ጋር አብራችሁ በመሳተፍ እንድትቆዩ እንጋብዛችኋለን። እንኳን ደህና መጣ ፓስተር ያሬድ። እንኳን ደህና ቆያችሁኝ ወንድም አዲያም፣ ፓስተር ጥላሁን። ጌታ የተባረከ ይሁን። ሳምንት እንዴት ነበረ? በጣም ጥሩ ነበር፣ እግዚአብሔር ይመስገን። ቢዚ ግን ፍሬያማ ነበር። በጣም ቢዚ እንደሆንክ እናውቃለን። ያው በጣም ተጣድፎም በዙ። ከዚህ በኋላ ፕሮግራሞች አሉት እና በዚቹ ጥቂት ደቂቃዎች ውስጥ ገብቶ አንኳር የሆኑ ዋና ሀሳቦችን ለክርስቶስ አካል ለማድረስ ለማበርከት ስለተገኘ እግዚአብሔርን እጅግ አድርጌ አመሰግናለሁ። ወንድሜ ፓስተር ጥላሁን እንደምን አለ? አለሁ፣ እግዚአብሔር ይመስገን በጣም ደህና ነኝ። ሳምንትስ እንዴት ነበረ? ሳምንት ጥሩ ነበረ። አንድ መጽሐፍ ገመገምን፣ የለምን አሻራ የሚል አንድ መጽሐፍ። ባለፈው እሁድ ለታ ከሰዓት በኋላ የልዕቀት የጀመረው ፕሮግራም ነበር፣ ሁለተኛ ጊዜ። መጀመሪያ ላይ የማካፈል ፕሮግራም ነበረው ከአንድ ወር በፊት። አሁን ደግሞ በየወሩ አንዳንድ መጽሐፍ ለመገምገም እና ለመተቻቸት፣ ለመተራረም፣ ለመጠቃቀም፣ ለመተናነጽ በሚሆን መልኩ መጽሐፍቶችን እየመረጥን መወያየት ጀምረናል እና በአሁኑ የለምን አሻራ መጽሐፍ በጣም ጥሩ መጽሐፍ ነው። ወንድማችን አዱኛ ይባላል እሱን የጻፈው። እጅግ ተወዳጅ መጽሐፍ ነበረ እና እሱ ራሱ ጸሐፊው ተገኝቶ መጽሐፉ ይሄኛው ነው የለምን አሻራ የሚል መጽሐፍ እና እሱን መጽሐፍ እየገመገምን ነበረ። ምክንያቱም ንባብን እኛ አንብቡ ብቻ ሳይሆን ወደ ህዝቡ የምንገባበት አንዱ መንገድ መጽሐፍትን መገምገም እና እንደገና መጽሐፍቱን አንብቦ መጣው ሰዎች ደግሞ ያላቸው ጥያቄ እንዲያወሩ በማድረግ እንደዚህ አይነት እንቅስቃሴ ጀምረን በዚህኛው እሁድ ከሰዓት በኋላ ከ30 ከ40 ምናምን የሚሆኑ ሰዎች በተገኙበት ጸሐፊውን በተገኘበት የተለያዩ ደግሞ እውቀቱ ያላቸው ሰዎች በተገኙበት መጽሐፍ ስንወያይበት ነበረ እና ጥሩ ጊዜን ያሳለፍ ነው። በሚቀጥለው ወር ላይ ደግሞ አንድ ኃይል የሚል የህይወት ተፈራ አንድ መጽሐፍ እሱን አስተዋውቀን እንግዲህ ደግሞ መጋቢት መጨረሻ አካባቢ ባለው ወርም እንደዚሁ በወር አንድ ጊዜ አንድ መጽሐፍ ነበብን እንድንገናኝ እና እንድንወያይ ጸሐፊዎችንም እያገኘን እሱም ደግሞ አንዳንድ ጥያቄዎችን እንዲሉ የስነ ጽሁፍ አዋቂዎችን በመካከላችን እየተገኙ ይሄ ቢስተካከል የሚል ሀሳቦችን እያደረግን መልካም ጊዜ ነበር ያሳለፍ ነው። ከዛም በኋላ ያው እንግዲህ አሁን ይፍታችን ቅዳሜ በ4ና እሁድ 5 ላይ ካውንስሉ አንደኛ ዓመቱን ያከብራል። የእሱም ፕሮግራም ራሱን የቻለ አንድ ሩጫ ነበረ። አሁን ኦልሞስት ሁሉ ነገር አልቋል። ዛሬም ራሱ አንድ የሆነ ሰዓት ላይ ደርሼ ነው የመጣሁትኝ። ቅዳሜ ይፍታችን ቅዳሜ እንግዲህ በጊዮን ሆቴል ጊዮን ሄጄ ነበር። ዛሬ መድረኮች ምናምን ለመስራት እቃዎች ገብተዋል። ጥሩ እንቅስቃሴ ነው ያለው እና ብዙ ወጣቶችንም በፌስቡክም በዩቲዩብም በተለያየ አቅጣጫ ቅስቀሳ አድርገናል። እንግዲህ መልካም ጊዜ እንደምናሳልፍ ብዙ ተራርቀው በተለያየ አቅጣጫ ሲተያዩ የነበሩ ወጣቶች በአንድነት
በጊዮን ቴል ሜዳው ላይ እግዚአብሔርን ለማምለክ እንደገና ደግሞ ያው እንደ ወጣትነታቸው ኢንተርቴይንመንትም ተዘጋጅቷል። አርትም አለ፣ ስፖርትም አለ። እንደገና ደግሞ እኔ እንደ ልህቀት ደግሞ በንባብ ዙሪያ ላይ አሁን ኦልሬዲ በዲዛይነሮች ጨርሻለሁ። ፓምፕሌት እንደ በራሪ ወረቀቶች 10 አይነት የንባብ ጥቅሞች የሚል ከጉግል ላይ ያወረድኩት ወደ አማርኛ የተረጎመ ጥሩ ጽሑፍ አለ። 10 አይነት ትራክቶችን አትሊስት ወደ 5000 አካባቢ እንዲታተም አቅርቤ እንግዲህ ቁጥሩን እርግጠኛም ባልሆን ለማተም ፈቃደኞች ናቸው እና ፊት ዴስክ ላይ ቦታ ሰጠውና ለልህቀት ልህቀት እንግዲህ የሚገባ ሰው ሁሉ ያን ወረቀት እየያዘ እንዲገባ እዛ ቁጭም ሲል ሲራመድም በጣም አጫጭር ናቸው እነሱን እንዲያነቡ እሱንም ስራ ሰርተን ዛሬም ተነጋግረን የመጣ ነው። እሁድ ለታም ደግሞ ጠዋት ከአራት ኪሎ እንደገና ከስቴፋኖስ ወይም ከቃል እንትን መካኒሱስ ወደ ከእንትን ቀጥሎ ያለው ከባምቢስ ቀጥሎ ያለው መካኒሱስ ጋር ከቦሌ ደግሞ ደንበል ጋር ከዛ ደግሞ ሜክሲኮ ጋር ከዛኛውም ደግሞ ወደ ሳን ጆሴፍ ጋር ጀምሮ ወጣቶች ቲሸርት አድርገው ባንድ የማርሻል ባንድን አጅበው ከፍተኛ ዝግጅት እየተደረገ ነው ያለ። እንግዲህ እሁድ ደግሞ የኢትዮጵያ ቤተክርስቲያን በአንድነት በአዲስ አበባ ስቴዲየም ላይ እግዚአብሔር ለማመስገንም እንደገና ደግሞ እስካሁን ስለሆነ እግዚአብሔር በኮቪድም ብዙ ነገሮችን እግዚአብሔር ስለረዳን ለማመስገን እንደገና በመመስረቱም ይፋዊ ነገሩን ግልጽ ለማድረግ የሚባል ትልቅ ፕሮግራም እየተዘጋጀ ነው ያለው። ቀጥሎም ደግሞ አሁን ከፍታችን ላለው ምርጫ አሁንም ላሉ ችግሮች ደግሞ ጸሎትም ጊዜ ተብሎ የታወጀበት ሁኔታ ያለው ሚዲያዎችን በአብዛኛው እሱ እየሸፈነ ያለበት ሁኔታ ነው ያለው እና በዚህ እንቅስቃሴ ውስጥ ነበርኩኝ እና ያው እዚህ ውስጥ አንዱ አካል ነኝ። እንደ ወጣትም ደግሞ በወጣትም ተወክዬ ለካስትራ እንደ 13 ልጆች መካከል እንደ ወጣትን ወክዬ እየተንቀሳቀስኩኝ ያለሁት እያስተባበርኩኝ ያን በሚመስል ሁኔታ እንግዲህ እየተንቀሳቀስን ያለ ነው። ጥሩ ጅማሬዎች አሉ። እግዚአብሔር ደግሞ ያው እንግዲህ መልካም ነገሮችን ያደርጋል ብለን ተስፋ እናደርጋለን። ጌታ ይመስል ነው እንግዲህ ሳምንት ያለፈው። አሜን። ጌታ የተባረከ ይሁን። እኛም እንጠብቃለን በጉጉት። በጣም ደስ ብሎናል። ጌታ የተመሰገነ ይሁን። ለማታውቁት ምናልባት ፓስተር ጥላሁን በሴኩላሩ ዓለም የተማረ እንደዚሁም ደግሞ በቴዎሎጂ ምሩቅ ነው የተማረ ነው እና በዚሁ ደግሞ አሁን ባለው አገልግሎት በስነ ጽሁፍ ዙሪያ ላይ ላይብረሪን በመክፈት በተለያዩ ቦታዎች በዩኒቨርሲቲዎች በበርካታ ዩኒቨርሲቲዎች ውስጥ በስፋት እየሰራ የሚገኝ ወንድማችን ነው። ጌታ የተመሰገነ ይሁን። ፓስተር ያሬድ ሲጸልይልን እና ወደ ዋናው ሀሳብ እንገባለን። እናመሰግናለን። ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ክብር ምስጋና ሁሉ ለቅዱስ ስምህ ይሁን። አሜን። አባት ሆይ በዚህ በሰጠህን መንገድ ስለ ስነ ጽሁፍ ስለ መንግስት ስራ እንደገናም ደግሞ እግዚአብሔር ሆይ በአገራችን ስላለው በህዝባችን መካከል ስላለው የቤተ ክርስቲያን እንቅስቃሴ እንድንነጋገር እንድንወያይ ጠቃሚ ሐሳቦችን እንድናንሸራሽር ይሄን እድል ስለሰጠህን ተመስገን። አሜን። ቅዱስ እግዚአብሔር ሆይ እምንነጋገራቸው ነገሮች ሁሉ አንተ በመሐከላችን እንድትሆን በመገኘትህ እንድትቀድሰን እንደገናም ደግሞ ለመናገር ያህል ብቻ ሳይሆን የሚወጡት ሐሳቦች እንዲተገበሩ እንዲሰሩ ብዙዎችን እንዲጠቅሙ በኢየሱስ ክርስቶስ ስም እንጸልያለን። አሜን። እግዚአብሔር አምላክ ሆይ ምኖረንን ጊዜ ባርክልን። ቀሪ ጊዜያችንን ተረከብ በኢየሱስ ክርስቶስ ስም። አሜን። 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 ፓስተር ያሬድ ባለፈው ጊዜ ስንዋይ መጽሐፍቶችን ማንበብ ኢትዮጵያውያን አይወዱም በሚለው ተለምዷዊ አነጋገር የሰጠው መልስ አለ። አንደኛው ብዙ ጥናት መደረግ ያስፈልገዋል የሚል ነው። ሁለተኛው ደግሞ ከዚሁ ጋር አብሮ ተደራሲያኑን ያማከለ ማራኪ የሆኑ መጽሐፍቶች፣ ጠቃሚ የሆኑ መጽሐፍቶች፣ ተጽዕኖ ፈጣሪ የሆኑ መጽሐፍቶች አለመገኘታቸው ነው የሚለው ራሱ ጥያቄ ነው ብለሃል። እዚህ ላይ ምን ማለት እንደሆነ ብታስረዳ። ኦኬ። መቼስ ምንጊዜም አንድ ስቴትመንት ስናወጣ
በተቻለ መጠን በጥናት የተደገፈና የተረጋገጠ ቢሆን ለሁሉ ነገር ይጠቅማል። አለዛ ግን በዘልማድ የሚባሉ ነገሮችን እየደጋገምን እንሄድና በገዛ ቃላችን እንታሰራለን። እኛ ጋር እንደሚታወቀው ብዙ ነገሮች በግምት ነው የሚደረጉት፣ በግምት ነው የሚባሉት። ብዙ ነገሮች በእውቀት ላይ ተመስርተው አይደለም የሚሰሩት፣ በልምድ ነው። በፕሮፌሽናሊዝም የማመን ችግር በጣም አለ እኛ ሀገር። ዌስቱ ጋር ስትመጣ ወደ ምዕራቡ ዓለም በጣም በፕሮፌሽናሊዝም ያምናሉ። ያነበበው ሰው፣ የተማረው ሰው፣ የተመራመረው ሰው፣ በዛ ፊልድ ላይ አዋቂ የሆነው ሰው የሚናገረውን ይሰማሉ። ደግሞ አንድ ሰው በዛ ነገር ላይ የተማረ ካልሆነ አይናገርም ሲጀመር። እኛ ሀገር ግን ሁሉ የልምድ አዋላጅ ነው። እንደዚህ ነው የኖር ነው። አንድ ነገር በጣም ይገርመኛል። ለምሳሌ አሁን በቤተክርስቲያን መድረክ ላይ ከተወሰኑ ዓመታት ወዲህ በተለይም ደግሞ ባለፉት 30 ዓመታት ብዙ የስነ መለኮት ትምህርት ቤቶች ሀገራችን ተስፋፍተዋል፣ ተመስገን ነው። ብዙ የተማሩ አሉ፣ በዲግሪም ደረጃ በማስተርስም በዶክትሬትም ደረጃ የተማሩ አሉ። አንዳቸውንም መድረክ ላይ አታገኛቸው። መድረኩን የሞሉት በሙሉ ደግሞ በሴሚነሪ በርም በደንብ ያላለፉ ናቸው። ይሄ ፓራዶክስ ነው በጣም ማለት። ለምን እንዲሆነ ብቻ አይደለም እያልኩ ያለሁት፣ ግን መታየት ያለበት ነገር ነው፣ መጠየቅ ያለበት ነገር ነው። ስነ መለኮት የተማሩት ሰዎች የሉም፣ ምናልባት ካሉም በጣት የምትቆጥራቸው ናቸው። ስነ መለኮት ያልተማሩት ደግሞ ዋና ናቸው መድረኩ ላይ። ስለዚህ አንድ ካልቸር ተፈጥሯል። ህዝቡም ስነ መለኮት ያልተማሩትን መስማት ይፈልጋል። ስነ መለኮት የተማሩት መድረክ ላይ ሲወጡም ብዙ ኦዲየንስ የላቸው። ግን ይሄ አንድ የምርምር መድረክ ነው በራሱ። ለምንድን ነው እንደዚህ የሆነው? እና ልክ እንደዚሁ ስነ ጽሁፍንም በተመለከተ የኛ ህዝብ ማንበብ አይወድም ብለን ብንበል፣ ማን ምን አግኝተን ነው ይሄንን ያለው? ስናጠናው ነው ብዙ ነገሮች የሚወጡትና መፍትሄዎችም የሚፈጠሩት። ስለዚህ እኔ ባለፈው እንግዲህ ያነሳሁት ምንድን ነው፣ ብዙ መጽሐፍቶች ያለመጻፋቸው፣ መጽሐፍቶች ያለመነበባቸው፣ ያለመሸጣቸው ምክንያት ብዙ ነው፣ ዘርፈ ብዙ ነው። አንድ ሁለት ሶስት ብለን የምንለው ነገር ብቻ አይደለም። ስለዚህ ዝም ብለን ወስደን እንትኑ ላይ መለከክ ብቻ የለብንም ማለት በቃ ህዝቡ አያነብም፣ ህዝቡ ማንበብ አይወድም ብለን መደምደም የለብንም። እንደምታውቀው በሀገራችን ነው ጋብቻ ሲሆን ያ በወጣትነት ነው ብዙ ጊዜ ድሮ ሀገራችን የሚጋቡት እና ሰርጉ ላይ ሲዘፈን ምንድነው የሚባለው? የዛሬ ዓመት የማሙሽ አባት አይደለም የሚባለው? እና ለክርስትና መጣልን ገና ምናምን ይባላል ትራዲሽናሊ ባሉ እንትኖች። ምንም ማለት ነው ልጅ ኤክስፔክትድ ነው ማለት ነው። በቃ ቀጠሮ ይዘዋል ሰው ሰርጉ ላይ ማለት። እዚህ ሀገር እንደሱ ልትል አትችልም። ለምሳሌ በምዕራቡ ዓለም ውስጥ እነዚያ ሰዎች መውለድ ይፈልጋሉ ወይስ አይፈልጉም? መቼ ነው መውለድ የሚፈልጉት? ስንት ነው መውለድ የሚፈልጉት? የፋሚሊ ፕላኒንግ የራሱ የሆነ ነገር አለው። እኛ ሀገር ሲሆን ግን ህዝቡ ራሱ ነግሮ ሆኖ የሚሄደው በል የዛሬ ዓመት ለክርስትና እንመጣለን ምናምን ይባላል። የዛሬ ዓመት የማሙሽ አባት ይባላል ማለት ኢትስ ኤክስፔክትድ። ልጅ ካልመጣ ግን አውቶማቲካሊ ሴትዮዋ መካን ናት ይባላል፣ አትወልድም
ይባላል። ይሄ ለዘመናት የኖረ ነገር ነው። ምክንያቱም እማትወልደው መካንምት ነው ሴቷ ናት የሚል እምነት አገራችን ላይ አለ። ልጅ ካልተወለደ እሷ አትወልድም ይባላል። ግን የማይወልደው ምናልባት ሰውየው ሊሆን ይችላል። ትክክል። ያንን የሚያይ ግን አይን የለንም። ወደ ሳይንሱ ስትመጣ ግን አሁን በዘመናችን በሕክምና ብዙ ብዙ ነገሮች አሉ። ስለዚህ ታይቶ ሰውየው ሊሆን ይችላል። አንዳንዱም ደግሞ በሕክምና ሊረዳ የሚችልም ይሆናል። መውለድ ዛሬ በጣም የሚቻል ነገር ሆነዋል። ኦኬ፣ ለምንድን ነው ይሄንን ምሳሌ ያነሳኸው ካልከኝ፣ ልክ እንደ ሀገራችን ልማድ ልጅ ካልተወለደ ሴቷ መካን ናት ተብሎ እንደሚደመደመው ሰውየውም መካን ሆኖ ማለት ነው። አሁንም ህዝቡ አያነብም አያነብም ብቻ ለምን እንላለን? እኛስ ጽፈናል ወይ? የጻፍነውስ ሪደብል ነው ወይ? ተነባቢ ነው ወይ? ጣዕም ያለው ነው ወይ? መስዕብ ያለው ነው ወይ? ፍሰት ያለው ነው ወይ? ጥራት ያለው ነው ወይ? በጥናት የተመሰረተ ነው ወይ? በጣም ብዙ ጥያቄዎች ማንሳት እንችላለን። እንደዚህ አይነት መጽሐፍትን ለህዝቡ ሰጥተነው ህዝቡ አላነብም አለ ወይ? ለምሳሌ ወደዚህ ከመምጣቴ ወደ አሜሪካ ከመምጣቴ በፊት እንግዲህ ምናልባት የዛሬ 6 ዓመት ይሁን ይመስለኛል፣ የዛሬ 6 ዓመት ገደማ በእውቀቱ ስዩም የሚባለው ጸሐፊ አንድ መጽሐፍ ጻፈ። ምናልባት ልታስታውሱኝ ትችላላችሁ። የሆነ ሳንቲም የምኒልክ ይሁን የምናምን ሳንቲም ከቨሩ ላይ ያለበት መጽሐፍ ጻፈ እና እንግዲህ 6 ዓመት ገደማ ቢሆን ነው፣ ከዛ አያልፍም። እና ታትሞ የወጣለት ነው የምላቸው። ዘ ሴም ዴይ 20,000 ኮፒ ተሽጦ አለቀ። የስ እኔም አንዱ ነኝ ከገዛው። አዲስ አበባ ውስጥ ብቻ ነው ይሄ። ታዲያ አዲስ አበባ ውስጥ 20,000 ኮፒ ተሽጦ አለቀ። እንግዲህ ምን ማለት ነው? ባለፈው እዚህ ስናገር ታስታውስ ይሆናል፣ መጀመሪያ ደራሲ ነን ወይ የሚለው ይሄ ብዙ ሰው መጠየቅ ያለበት ነገር ነው። ምንም የሆነ መጽሐፍ አንድ መጽሐፍ ስለ መጽሐፍ ደራሲ ነህ ማለት አይደለም። የሆነ የመመረቂያ ጽሑፍን አሳትመህ ወደ መጽሐፍነት ቀይረህ ስላሳተምክ ደራሲ ነህ ማለት አይደለም። ደራሲ እንደ ስሙ ነው። ያለ ባለማቋረጥ ባለመታከት አንድን የማህበረሰብ ክፍል በተከታታይነት በቀጣይነት በጽሑፉ የሚደርስ ማለት ነው። ደራሲ ማለት ተደራሲ ያለው ማለት ነው። ኦዲየንስ ያለው፣ ህዝብ ያለው፣ ምን አለ፣ ምን ጻፈ ብሎ የሚጠብቀው ሲጽፍ የሚያነብለት የሚያመሰግነው የሚተቸው ደራሲ ማለት ይሄ ነው። ከዛ ያ ሰው ድርሰት ይችላል ማለት ነው። ድርሰት ድርጊት ነው፣ መድረስ ነው። ያንን ሰው ድርሰት ስላለው ተደራሲ ስላለው ደራሲ ትለዋለህ ማለት ነው። ስለዚህ በእውቀቱ ስዩም ደራሲ ነው ማለት ነው፣ ተደራሲ ያለው ማለት ነው። ድርሰት ይታይበታል፣ ሲደርስ ይታያል ሰዎች ጋር። ኦኬ። ስለዚህ ሪሊ የኢትዮጵያ ሕዝብ አያነብም፣ ማንበብ አይወድም። በአንድ ቀን 20,000 መጽሐፍ በዛ ውድ ዋጋ ሲገዛ
አይነብም ብሎ ማለት በጣም በጣም አስቸጋሪ ነው። ስለዚህ እርግጥ ነው ህዝባችን አያነብም ብለን ስንል ከማን ጋር አነጻጽረነው ነው ነው ጥያቄው። ሁልጊዜ እነዚህ ቃላቶች የንጽጽር ቃላቶች ናቸው። እርግጠኛ ነኝ እኛ ህዝብ አያነብም ስንል የጥቁር ህዝብ አያነብምም እያለን ነው። እውነትም ነው ደግሞ። ለምን? ንጽጽራችን ብዙ ጊዜ ከነጩ ጋር ነው፣ ከአውሮፓውያኑ ጋር ነው። አውሮፓውያኑ ጸሐፊም ናቸው፣ አንባቢም ናቸው፣ ባህላቸው ነው። የኮሚኒኬሽን ወይም የተግባቦት ባህላቸው በጽሁፍ ላይ የተመሰረተ ነው። ይሄንን በድርሰት ብቻ ወይም በህትመቶች ብቻ አንየው። እኔ አንዳንድ ጊዜ በዓለም ላይ በጣም ብዙ ሀገሮች ዞር ያለሁኝ እንግዲህ በከተማ ከቆጠር ነው ወደ 198 የዓለም ከተሞች ላይ ነው ትራቨል ያደረኩት። እና አብዛኛው የሄድኩት በምዕራቡ ዓለም ስለሆነ አንዳንድ ጊዜ አገራቸው ገብቼ ቆይቼ አገልግዬ ምን ብዬ ስወጣ ምናልባት አንድም ፈረንጅ ጤና ይስጥልኝ ሳልል ልወጣ ይችላል። ምክንያቱም መሄደው አበሻው ጋር ነው። ግን እነዚያ ሰዎች ገብቼ እስከወጣ ድረስ ሲያናግሩኝ ቆይተው ነው የምወጣው። እንዴት ካልከኝ በየቦታው ጽሑፍ አለ። እነዚያ ጽሑፎች ደግሞ ኢንስትራክት ያደርጉኛል። እያንዳንዱን የማደርገውን ነገር ሁሉ ሆቴል ስገባ ከመጀመሪያው ጀምሮ ሁሉ ነገር ተጽፏል። ክፍሌ ስገባ ብቻዬን ነኝ፣ ግን የሚያናግሩኝ ብዙ ወረቀቶች አሉ። ምዕራባውያኑ የተግባቦት አቅማቸው በጣም ከፍተኛ ስለሆነ ሁሉ ጋር ያናግሩሃል። በጽሑፋቸው እንዲያታርግ እንዲያርግ እንዲሁን ይሄ ማለት ይሄ ነው ያ ማለት ያ ነው በጽሑፍ ያናግሩሃል። እስቲ አስበው፣ ከቤትህ ወጥተህ አንድ ቦታ ደርሰህ እስክትመለስ መንገድ ላይ ያሉ የሳይን ቦርዶች ብዛት፣ ጠቋሚ፣ አመልካች፣ አስገዳጅ የሚባሉ የትራፊክ ሳይን ቦርዶች ብዛታቸው። እኔ ድሮ ወደ አሜሪካ ስመጣ የሚገርመኝ ለዛ ሁሉ የዋለው የብረት ብዛት ነው። ማለት ያ ሁሉ ማለት የሀብታቸውን ከሚያሳይ ነገር አንዱ እስቲ ትኩር ብለህ ይኸው፣ መንገዱ እኮ አልሙኒየም በአልሙኒየም ነው፣ ብረት በብረት ነው። ሁሉም ይናገራል እና ትግባባለህ። ተግባቦት ማለት ይሄ ነው። ስለዚህ እነሱ በጣም የመጠቀ የማንበብ ችሎታ አላቸው፣ የመጻፍም ችሎታ አላቸው። እንደምታውቀው ህትመት እኛ ጋር አልጀመረም። ህትመት የጀመረው በጉተንበርግ አማካኝነት ጀርመን ውስጥ በተሰራ ማተሚያ ማሽን ነው። ማተሚያውም የነሱ ነው። ነው የንባብ ባህላቸው በጣም በጣም ያደገ ነው። እርግጥ ድሮ እኔ ወደ ምዕራቡ ዓለም ስሄድ ለምሳሌ ትሬን ውስጥ በሚሄድበት ጊዜ ትሬን ውስጥ ነጮቹን ስታይ ጸጥ ብለው ሲያነቡ ነው የምታየው። ያነባሉ፣ ወይ ጋዜጣ ነው ወይ መጽሔት ነው ወይ መጽሐፍ ነው። ጥቁር ካየህ ትሬን ውስጥ ወሬ አለ፣ ያውም ላውድ የሆነ ማለት። ይሄ ለኢትዮጵያን ብቻ አይደለም፣ ማንኛውም ጥቁር ካለ እርስ በርስ ያወራል። እነሱ ብዙ ሰብአዊ ግንኙነት ብዙ የላቸውም፣ ሰው ከሰው አያወሩ፣ ያነባሉ። ይሄ ግን በፊት ነው። የአሁኑ ትውልድ የዚህ ሚሊኒየም ትውልድ የሆነው ግን እንግዲህ ዘላስት በአብዛኛው 21 ዓመት ገደማ ያለውን ስታይ አሁን ትሬን ውስጥ ብትገባ የትኛውም የአውሮፓ ሀገር ውስጥ ወይም የአሜሪካን፣ ካናዳ፣ አውስትራሊያ ወሬቨር ብትገባ የሚያነብ ሰው አታገኝ። ጆሮ ላይ ኢርፎን ሰክቶ የሚሰማ ሰው ነው የምታገኘው። ይሄ አደገኛ ሽፍት ነው። አደገኛ ሽፍት ነው። አሳሳቢም ነው። ይሄ ትውልድ አሁን የምዕራቡ ዓለምም አንባቢ አይደለም፣ ሰሚ ነው። ግን የእኛን ስታወዳድር የምታወዳድረው ማወዳደርም ያለብህ ያው ከዛኛው ከነሱ ጋር ነው እና ከነሱ ጋር ሲነጻጸር የስ ህዝባችን አንባቢ አይደለም፣ አገልጋዮቻችንም ጸሐፊ አይደሉም። ነገር ግን
ወደ ድምዳሜ መድረስ የለብንም የሚል ነው ባለፈው ያነሳሁት ከዚህ አንጻር ነው። እኔ በጣም በሪሰርች አምናለሁ። ሪሰርች ለሆነ ለሳይንስ እንትን ብቻ ተግባር ብቻ አይደለም ማለት ያለብት ማናቸውን ምንላቸው ነገሮች ሁሉ ኢምፐሪቲካሊ ፕሩፍ መደረግ አለባቸው። ስለዚህ እነዚህ ነገሮች ማንሳት ይኖርብናል ማለት ነው። እንግዲህ ምን ያህል ጥያቄ እንደመለስኩልህ አላቅም፣ ግን ይሄን ይመስላል። ድምጽህ ጠፍቷል። ጌታ ይባርክ። በጣም ትልቅ እይታ ነው ያሳየህንና ተመልሼ ወደ አንተ ነው መጠይቅ። ያው ብዙ ሰዓት ስለማይኖር ስለ ስነ ጽሁፍ ስትናገር ባለፈው ጊዜ ይሄ ባለፈው ከተናገርከው የመጨረሻው ጥያቄ ነው። ስነ ጽሁፍ ዙሪያ ላይ መልእክት አለ፣ መልእክት አድራሻው አለ፣ እንደዚሁ ደግሞ ተደራሲያኖቹ አሉ እና እነዚህ ሶስቱ አንድ ላይ ሆነው አርት ናቸው እና አንድ ላይ አብረው ተጣምረው ተጋጥመው ይሰራሉ ነው ያልከው እና እዚህም ላይ እንደዚሁ ትንሽ ትንታኔ ብሰጠን ደስ ይለኛል። ጌታ ይባርክ። ኦኬ፣ እንግዲህ ምንድን ነው እዚህ ጋ በሁለት ከፍለን የምናየው ነገር ይኖራል። ያም ደግሞ ምንድን ነው ሴኩላር ድርሰት እና ክርስቲያን ድርሰት፣ ክርስቲያናዊ ድርሰት ለይተን ልናይ እንገደዳለን። በዚህ ውስጥ ምንድን ነው እንደ ለምሳሌ በዓለማዊ ወይም ሴኩላር ድርሰት ውስጥ ደራሲው ከራሱ ነው የሚያመነጨው። ምንጭ አለኝ ሌላ ምንጭ አለኝ ብሎ አያምንም፣ አያስብም። ከራሱ ነው ወደ ሰዎች ይደርሳል። ስለዚህ ይሄ አሁን ያልኩት ነገር በሴኩላሩ ድርሰት ውስጥ ወይም በዓለማዊው ድርሰት ውስጥ ቦታ የለውም። ነገር ግን እንደ ክርስቲያናዊ ደራሲ ልናስባቸው የሚገባን ምንድን ነው እኛ ከልባችን አፍልቀን የምንደርስ አይደለንም። ያ ክርስቲያናዊ ድርሰት አይደለም። ለምሳሌ መጽሐፍ ቅዱሳችን እኮ ብንመለከት ድርሰት ነው። መጽሐፍ ቅዱሳችን ስነ ጽሁፍ ነው። ግን የነገሩን ምንድን ነው የእግዚአብሔር ሰዎች፣ ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ወይም ተመርተው የጻፏቸው ናቸው ወይም የተናገሯቸው ናቸው። ስለዚህ ክርስቲያናዊ ድርሰት መጀመሪያ ላኪ አለው። የመጀመሪያው ነገር ላኪ ነው። ላኪው ደግሞ መልእክት አለው። ከዚህ ነው የሚጀምረው፣ ላኪውና መልእክቱ። ከዚያ በኋላ ነው ላኪው መልእክቱን ለማድረስ መልእክተኛ ይጠራል። ከዛ ጥሪ የሚለውን ነገር ደግሞ እናያለን ማለት ነው። ከዛ ወደ መልእክተኛው እንመጣለን። ከዛ መልእክተኛው ደግሞ መልእክቱን ለመልእክት ተቀባዮቹ የሚያደርስበት ሜቶዶሎጂ ይኖረዋል፣ ዘዴ ይኖረዋል። ብዙ አይነት ነው። ከብዙ መንገዶች አንዱ ስነ ጽሁፍ ነው። አሁን ስለ ጽሁፍ ስለሆነ የምንነጋገር፣ በስነ ጽሁፍም ውስጥ ደግሞ በምን አይነት ጃንር ወይም በምን አይነት ዘውግ ነው የሚያደርሰው የሚለውም እርሱም የራሱን የቻለ ሌላ ጉዳይ ነው። ሜቶዶሎጂ አለ፣ ቋንቋ አለ። እዚህ ጋር ለምሳሌ እግዚአብሔር ለእስራኤል ልጆች ሲናገር የተናገረው በዕብራይስጥ ነው። ማለት ሰዎቹ ዕብራይስጦች ስለሆኑ በዕብራይስጥ ካልቸር ውስጥ ስለሆኑ ያሉት በዛ ነው የተናገሩት። አዲስ ኪዳን ግን ዘመኑ የግሪክ ቋንቋ የናኘበት ስለነበር በግሪክ ነው የተናገሩት። እዛ ውስጥ ደግሞ ካልቸር አለ፣ ምን አለ፣ ብዙ ነገር አለ። ስለዚህ ዣንር ስንል ራሱ መጽሐፍ ቅዱስ የተጻፈባቸው የተለያዩ ዣንሮች አሉ። ለምሳሌ እነ ዘዳግም የተጻፉት በህግ ያጻጻፍ ስልት ነው። እነ ኢያሱ ወልደነዌ የተጻፈው በናሬቲቭ ነው፣ ትረካ ነው። እነ ኢዮብ፣ እነ መዝሙረ ዳዊት፣ እነ ምሳሌ የተጻፉት በፖኤቲክ ወይም ቅኔያዊ ያጻጻፍ ስልት ነው። እነ ኤርሚያስ፣ እነ ኢሳያስ የተጻፉት በፕሮፌቲክ ወይም ትንቢታዊ ያጻጻፍ ስልት ነው። ኢቨን ወንጌል እንኳን የተጻፈበት
ለየት ያለ በተለይ ፓራብሎች ወይም ደግሞ የጌታ ኢየሱስ ምሳሌዎች ተጻፈበት ራሱን የቻለ የፓራብል ጀነር ነው የምንመለከተው። መልእክቶች በዛ ዘመን የነበረውን በመጀመሪያው ክፍለ ዘመን የነበረውን የደብዳቤ አጻፍ ስልት ተከትለው የተጻፉ የኤፒስትልስ ወይም ደግሞ የኤፒስቶሞሎጂ ቅርጽ የያዙ ጀነሮች ናቸው። ከዛ ደግሞ እንደነ ዮሐንስ ራእይ፣ እንደነ ከፊል ዘካርያስ፣ ከፊል ዳንኤል፣ ከፊል ሕዝቅኤል ያሉት ደግሞ አፖካሊፕቲክ የሚባሉ ወይም ደግሞ አቡቀለምስሳዊ ወይም ምጽአታዊ ስነ ጽሁፎች ናቸው። ስለዚህ ስለ ቴክኒክ ወይም ደግሞ ስለ ሜቶዶሎጂ ወይም ስለ መድረሻ መንገድ ደግሞ እናነሳለን ማለት ነው። ከዛ ቀጥሎ ነው ተደራሲው ወይም ደግሞ መልእክት ተቀባዩ የሚመጣው። ኢንፋክት እዛ ጋር ማይቆምም ይሄ ሰንሰለት ይቀጥልና ከመልእክት ተቀባዮቹ ምክንያቱም ግቡ እሱ ስለሆነ ከመልእክት ተቀባዮቹ የሚጠበቀው ፍሬ የሚጠበቀው ውጤት ዝም ብሎ መጻፋችን ሳይሆን ዝም ብሎ ሰዎች ማንበባቸው ሳይሆን ምን ሆኖ ለምሳሌ ወንድሜ ጥላሁን ባለፈው ምናልባት 15 ቀን ይመስለኛል ስንነጋገር ስለ እግዚአብሔርን መምሰል ስለሚለው መጻፌ አንስቶ ተናገረ። የተናገረው ግን ምንድነው በህይወቱም ስላመጣው ነገር ነው። ይሲ ትልቁ ነገር እንዲያውም የመጨረሻው ፍሬው ነው ግቡ ነው። ኢሳያስ ላይ ምንድነው ያለው እግዚአብሔር ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ምድርም ለሚበላ እንጀራ ለዘሪ ዘርን እንደምትሰጥ ከአፌ የሚወጣ ቃል የምሻውን ያደርጋል እንጂ በከንቱ ወደኔ አይመለስም አለ። ምን ማለት ነው? ከላኪው የመጣ ከሆነ መልእክቱ ያለምንም ጥያቄ የሚያመጣው ውጤት ወይም ፍሬ አለ ማለት ነው። እስከዛ ድረስ መሄድ አለብን። ስለዚህ ሰንሰለቱ ስንት ነው? ላኪ፣ መልእክት፣ መልእክተኛ፣ መልእክት ማድረሻ መንገድ፣ መልእክት ተቀባይና ፍሬው ውጤቱ እንዲሆን የተፈለገው ነገር ይሄ ሁሉ ስራ የተሰራበት አላማ ምክንያት የሚለው እነዚህን ማየቱ በስነ ጽሑፍ ዓለም ውስጥ በጣም ወሳኝ ነው። ይሄ ነው ክርስቲያናዊ የሚያደርገው ማለት ነው። አለዛ ግን ሁሉም ይጽፋል። ለምሳሌ አንድ የስብሐት ገብረ እግዚአብሔር የሚባለው ጸሐፊ አሁን በህይወት የለም፣ ሴኩላር ጸሐፊ ነው። መቼስ ሴኩላር ጸሐፊ ጥራልኝ ብትለኝ ኢትዮጵያ ውስጥ ብዙ አሉ። አንዱ እሱ ነው። እና ወደ መጨረሻ አካባቢ አንድ ጋዜጠኛ ጠይቆት ነበር። እና ሲጠይቀው ምንድን ነው አንተ በጽሑፎችህ ማስተማር የምትፈልገው ብሎ ጠየቀው። እና በቁጣ ነው የመለሰው፣ እኔ ማስተማር አልፈልግም፣ ምንም የመምከርም አላማ የለኝም፣ እንዲሁኑ እንዲያትሁኑም አይደለም፣ በቃ እኔ እጽፋለሁ ሰው የፈለገውን ይወስን ብሎ አለ። ይሄ ለእኔ የሚያስረዳኝ ደንበኛ የሴኩላር ጸሐፊ አስተሳሰብ ነው። እንዴት እንዲህ አለ ብዬ አላልኩኝም፣ ትክክል ነው። ምክንያቱም እኔ ምንድነው እያለ ያለው የጥበብ ፍቅር ስላለኝ ነው የምጽፈው፣ የጽሑፍ ፍቅር ስላለኝ ነው የምጽፈው እንጂ ማንንም የመምከር የማስተማር እንትኔ ማለት አላማ የለኝም ብሎ አለ። ይሄ እንግዲህ ሁሉም የሴኩላር ጸሐፊዎች አላማ ይሄ ነው ማለት ይሄ ሳይሆን፣ ግን አንዱ መገለጫው ይሄ ነው። ክርስቲያናዊ ስነ ጽሑፍ ግን በፍጹም እንደዚህ አይደለም። ክርስቲያናዊ ስነ ጽሑፍ አንድ ክርስቲያን ጸሐፊ ጥሪ ያለኝ ብሎ ማለት መቻል አለበት። ይህንንም ስጦታ የሰጠኝ የመጽሐፍና የመድረስ ሰዎችን ስጦታ የሰጠኝ እግዚአብሔር ነው ብሎ ማመን አለበት። ይህንንም ደግሞ ያደረገው እግዚአብሔር መልእክት ስላለው ነው፣ መልእክቱ ተቀባዮቹ ጋር እንዲደርስለት ነው ብሎ ማለት አለበት። ደግሞ መልእክት ሊኖረው ያስፈልጋል የሚለው ነገር ይሄን ወቁ ይሄን ሁኑ
የሚለው መኖር አለበት። ስለዚህ ይህንን ማለቴ ነው ባለፈው። ጌታ ይባርክህ። ትልቅ ትምህርት ነው፣ ትልቅ ኢንሳይትመንትን የሰጠ አዲ። እዚህ ጋር ልግባና እኔ ፓስተር ያሬድ ጋር ጥያቄ ልጠይቅ ፈልጋለሁና ሁለቱን ሴኩላሩና ክርስቲያኑን የክርስቲያንን ስነ ጽሁፍ ጥሩ አድርጎ ነው የለየው እና በእርግጥ ክርስቲያናዊ ድርሰት ላይ እንዳልከው ስድስት ነገሮች ላኪ ያለ መልእክት አለ፣ ተላኪ አለ፣ ከዛ ሜትሮሎጂ ወይም መንገዱ አለ፣ ከዛ ህዝቡ አለ፣ ከዛ ደግሞ ያው ፍሩቱ ኤክስፔክት ይደረጋል የሚለውን ሀሳብ ጠፋ፣ ድምፅ ጠፋ። የኔትወርክ ችግር ነው ማለት ነው። ተመልሶ ይገባል። እሱ እስከሚገባ ድረስ እንግዲህ አይ መጣ መሰለኝ፣ አስወጣው እንደገና። ለሶስተኛው ጥያቄ እንግዲህ ሁለት ጥያቄዎችን ይቻሉች ያሉኝ በእኔ በኩል እሱም ይጠይቀሃል አንተንም ጨምሮ በየስፍራው ወደ 192 ቦታዎች ሄደ ተዘዋወረ። ብዙ በእግዚአብሔር መንግስት ላይ ብዙ ስራዎችን ሰርተሃል እና መጽሐፍትን ማስተዋወቅን ከማስተዋወቅ ባሻገር ማደልለዋለሁ ብዙ ጊዜ ሽያጭ የሚለው ትንሽ ስለማሄድ ከኛ ጋር ማለት ነው። እና ይህ ምን ያህል አጥጋቢ ነው? ቅድም እንዳልከው ፍሬ ከማፍራቱ ጋር አብሮ አት ኤንድ ኦፍ ዘ ዴይ መጨረሻው ጎሉ ፍሬ ማፍራት ላይ ነው እና በወንጌላውያን አማኞች መካከል በየቦታዎች ዙሮ የመነቃቂያ ፕሮግራም ማድረግ ምን ያህል ፍሬያማ አደረገ? ምን ያህል ተጽዕኖ ፈጠረ? ወይስ ደግሞ ምን መደረግ አለበት የሚለው እንግዲህ እሱ ገብቷል። ይችን ጥያቄ በልብ የያዛትና እንቀጥላለን። ፓስተር ጥላሁን ድምፅ ጠፍቷል። ድምፅ አይሰማም። አሁን ይሰማል? አሁን ይሰማል። ይቅርታ ይቅርታ፣ አቶ ጌታቸው ደውሎ እሱን እንትን ማለት ነበረ ቢለዛ ነው። በጣም ይቅርታ። እና ቅድም እንዳልኩትኝ የሴኩላሩን በደንብ አድርገህ አብራርተከዋል። እና በእርግጥ ብዙ መንፈሳዊ መጽሐፍቶችም አሁን ከኢትዮጵያም ውጭ አንባቢ ምናቸው ምንላቸው ሀገራቶች አሁን አንተ የምትለውን ፎርማሊቲ ያሟላ ጽሁፍ ነው ወይ የነበረውስ? እነዛን ሀገሮች ለምሳሌ ያነቡ ነበር ብለን ስናስብ አሁን እኛ ጋር አናነብም፣ ግን እናንብብ የሚል ሀሳብ ነው ያለን። ያ ደግሞ ኦቪየስ ነው፣ የት ግልጽ ነው። ምክንያቱም ዝም ብለን በዓለም ደረጃ እንኳን ኢትዮጵያ በንባብ ዙሪያ ላይ ስንጠይቅ ማናገኛት ናት፣ ምንም ተራ ቁጥር ውስጥ አናገኛት። እንዳልከው ትክክለኛ ጸሐፊዎች አልነበሩም ወይስ ነበሩ የሚለውን ነገር ራሱን የቻለ ጥያቄ ሆኖ ግን ባሉት ጸሐፊ ማለት የትኞችም ከፐርፌክሽን ጀምረዋል ብዬ አላምን። የትኞችም ነጮችም ብንሄድ ከፐርፌክሽን አልጀመሩ፣ ካሉት ጀመሩ። ያ እየተነበበ የዛ ልምድ የሊደሮች እንቅስቃሴ፣ የትውልድ እንቅስቃሴ፣ እንግዲህ የገቨርንመንትም እንቅስቃሴ፣ የሪሊጅንም እንቅስቃሴ ተጨምሮበት ወደ ንባብ መጣ። ከዛ የሚያነቡ ሰዎች ደግሞ እያነበቡ የተሻለ እየጻፉ አሁን ያለበት ሌቭል ላይ ይደርሰዋል ብለን እናስባለን። ብዙ ያሟሉ ሊሆኑ ይችላሉ ከስድስቱ፣ ድንገት አራቱን አምስቱን ሊያሟሉ ይችላሉ። በእርግጥ እኛ ሀገር ላይ ስንመጣ ያሁን ስድስቱን አስቦትም የሚጽፍ ማህበረሰብ አለ ወይ ብትለኝ እርግጠኛ አይደለሁም ስለሱ። ምክንያቱም ብዙ የኢትዮጵያን መጽሐፍቶች ስናነባቸው አሁን አንተ የምትለውን አይነት መንገዶችን ሁሉ ጠብቆ አይነት ነገር አይደለም። ግን እንዳልኩ አትሊስት አራትም ሶስትም ሆኖ ግን ፍሬያማ ያደረገ ንግግር ተናግሮ ልባችን የማረከ የለወጠን መጽሐፍቶች አሉ። እና ከዛ አንጻር ስንመለከተው የወደኛ ሀገር ስንመጣ ያን አሟልተው አይደለም ነጮች ወደዚህ ሌቭል የደረሱት፣ ከሆነ ነገር ተነስተው ነው ወደዚህ ሌቭል የደረሱት። አሁን ያሉበት ሌቭል ራሱን የቻለ ደግሞ ቅድም ብልብ ደግሞ ጥሩ አድርገህ ነግረናል። አሁን ደግሞ ወደ መስማት ታጥፈዋል፣ ራሱን የቻለ ችግር ቢሆንም ማለት ነው። ሴኩላሩ ላይም ስንመጣ ሴኩላሩስ ራሱ የሴኩላሩ መጽሐፍቶቻችን እኛ አግስ ከራስ የመነጨ ሰውን ማነጽ የሚችል መጽሐፍ ነው ወይስ ያለው የሴኩላሩስ ራሱ? ሴኩላሩ ላይም እኮ ስንመለከት ለምሳሌ ብዙ ልብወለዶችን ብዙዎቹ፣ ሁሉም አይደለም ብዙዎቹ
የሆነ ብዙ የሚያነሱ አይደሉ የሚያመራምሩ አይደሉ ጥቂት ናቸው ሊያመራምሩ ምናም ይችላል አንዳንዶችን ድንገት ጀምራቸው በሆነ ታሪክ እንተናተና ምን አይነት ነገር ብዙዎች ስለዚህ ከሴኩላሩ ማንጻር ስንነሳ ከክርስቲያናን ድርሰት ስንነሳ ኢትዮጵያ ኢትዮጵያኖች አያነብም የሚል ጀጅመንት ላይ ባንደርስም ዓለም አንበባችን ግን ኦቪየስ ነው ማለት አሁን ስላለንበት ነው አንተም ደግሞ ቢፎር 6 ኢየር አገር ላይ ነበር ጽፈ መጽሐፍ ያለውን እንቅስቃሴ ተከዋል ድንገት የታረ የነበርክበት ኮዳና ወይም የነበርክበት አካሄድ ካለ አንጻር ከብዙ ጻፊዎች የተሻለ ቁቀናውም የተሻለም ደግሞ ከሰዎች ጋር የነበረው ኮሙኒኬሽን እንደገናም ደግሞ ትምርቶችም እጅግ ብዙ ወጣቶች ወይም በዛብቱ ትልዶች ወዷቸዋል ከዛ አንጻርም የተነሳ መጻፍቶችን በናፍቆት ስንጠብቅ ብዙዎቹ የመግዛት ድልና የማንበብ ድል አግኝተዋል ብያለሁ ስለዚህ እነዚህ ነገሮች እንዴት እናስተርካቸው ሴኩላሩስ ቢሆን ሴኩላሩስ ጥሩ ጽሑፍ የሰዎችን አስተሳሰብ የመለወጥ አቅም የለውም ወይ የውጭው ዓለም ላይ ክርስቲያን መጻፍቶች ብቻ ናቸው ትልዱን የለወጡት ሴኩላሩስ አለወጡትም እነዚህን ሁለቱስ ነገር እንዴት ይታረቃሉ ምክንያቱም ይሄን የምጠይቀ ፓስተር ያሬድ ከአንድ ነገር ተነስቼ ነው ብዙ ክርስቲያን ወጣቶች ነገ ይመጣሉ ኦፊስና ለቦለድ ወይም የታሪክ መጻፍ ወይ ፖለቲካ መጻፍ ማንበብ ኃጢያት ይመስላቸው ትልዶችን አፍተናል ከባድ ነገር ውስጥ ነው ያለነው ከባድ ስለሀገራቸው የማያውቁ ወጣቶችን አፍተናል እና የሴኩላር መጻፍ ሳይረ እኔ በኢየሱስ ስም እኔ ፊክሽን አላነብም እኔ ፖለቲካ ተፈራ አላነብም እኔ ማነበው መንፈሳዊ መጻፍ የለም ወደሚል የሆነ ጥግ ይዘናቸዋል እና አሁን ብዙ ህዝብ እየሰማ ነው እዚህ ቦታ ላይ ይሄ ነገር ሼርም ሲደረግ ብዙ ወጣት ይሰማዋል እኔ ማን ሼር አድርጌዋለሁ ስለዚህ የሴኩላሩስ መጽሐፍ የሰዎችን የመለወጥ አቅም በሴኩላሩስ መጽሐፍ ላይ የክርስቲያኑ ማህበረሰብ ኢንቮልቭ አድርጎ የተሻሉ መጽሐፍቶችን የመጻፍስ ነገር ምክንያቱም ብዙ የሴኩላር መጽሐፍቶች ክርስቲያኖች የጠፋቸው ለምሳሌ አለ አቶ ጌታቸው ስለገሩኝ ይችላሉ እኔ ካልካየዋቸው በአብዛኛው ብዙዎቹ መጽሐፍቶች እንደተፈለጉ የተጻፉ ናቸው ሴኩላሩ ላይ ቢሆን እና እንደ ክርስቲያንስ ስነ ጽሁፍ የግድ ክርስቲያናዊ ላይ ብቻ ሳይሆን ሴኩላሩንስ እንዴት አድርገን አስተርቀን ሴኩላሩንስ ወደ ጨለማው መሄድ ስላለብን ሴኩላሩ ዓለም ላይ ብስገብተን ያን እንዴት ነው የምንቆጣጠረው ባለፈው ሳምንት አንድ ነገር እየተናገርኩ ነበር ይሄኛው ጄኔሬሽናችን አሁን ያለው ጄኔሬሽናችን ያስፈራኛል በየመንገዱ ጋር የሚገፉ መጽሐፍት ሻጮች አሉ አሁን ድንገት ከጎተራ ተነስተህ ደምበልስክት ድረስ በእንትንጋ በመስቀል ፍላወር ለመንገዱ ስለምታቀው ነው በትንሹ 10 ድንገት ጋር የሚገፉ መጽሐፍ የሚሸጡ ሰዎች ታገኛለህ በአብዛኛው የፈረንጆች መጽሐፍ በአብዛኛው ሴኩላር የጻፉ መጽሐፍ ናቸው እዚህ ወጣቱ አሁን እየሳበ ነው እየሳበ የኖሾንም የተለያዩ መጽሐፍቶችንም እያነበበ ነው እየራቀን ያለው ከመስመር ስለዚህ ሴኩላሩ ላይ ኢንቮልቭ አድርገን ጥሩ መጽሐፍ እስካልጻፍን ድረስ እንዴት አድርገን ጄኔሬሽኑን ወደ ሪዲንግ እናመጣዋለን እኛ ጥሩ ስነ ምግባር አለን እግዚአብሔር ደግሞ ጥሩ አሳሳባችን ለውጡናል ያለን ሰዎች ገብተን ሴኩላሩ ላይ ስካልጻፈን የተሻለ መጽሐፍ እንዴት ትውልዱንስ ወደ ንባብ ስናመጣዋለን ምክንያቱም ቅድም ያልከው ነገር ኢምፖርታንት ስለሆነ ማለት ነው ጽፈናል ወይ የሚያሳምን ጽፈናል ወይ የሚለው ነገር ኢምፖርታንት ስለሆነና እነዚህ ሁለት ነገሮች እንዴት አስተርቀን ይዘን እንሂድ እንዴት እነዚህ ነገሮች አስተርቀን ህዝቡ ወደ ንባብ ይምጣ እንዴት አድርገን እንቀስቀሰው እነዚህ ሁለት ነገሮች እንድታስተርቅልኝ ስለፈለኩ ድንገት ፕሮስ አድርጌ ገባሁት እንጂ ኦኬ በጣም ጥሩ በቅድሚያ ወደ መልሴ ከመሄድ በፊት አቶ ጌታቸው እንኳን ደህና መጣ እንኳን ደህና ቆይ እንኳን ደህና መጣ አቶ ጌታቸው እንኳን ደህና መጣ አቶ ጌታቸው ባጭሩ ለመመለስ አንድ ነገር እዚህ ጋር ግልጽ ማድረግ ያለብኝ ይመስለኛል ዳይኮቶማይዝ ስናደርግ ወይም ሁለትዮሽ ስንፈጥር በክርስቲያናዊ ስነ ጽሁፍና ዓለማዊ ስነ ጽሁፍ ብለን ስንል እኔ ይሄንን ሳነሳ አንድ ነገር ታሳቢ መሆን አለበት ያ ምንድነው አንድን ጽሁፍ ክርስቲያናዊ የሚያሰኘው ወይም ዓለማዊ የሚያሰኘው ርዕሰ ጉዳዩ አይደለም እንደሱ ካሰብን ተሳስተናል even genre-ም አይደለም ወይም ዘውጉም አይደለም ክርስቲያናዊና ዓለማዊ የሚያሰኘው በምንም ጉዳይ ላይ በምንም ርዕሰ ጉዳይ ላይ ልንጽፍ እንችላለን የትኛውንም አይነት genre ልንጠቀም እንችላለን
ኮንቴንቱ ነው፣ ርዕዮተ ዓለሙ ነው፣ ንጽረተ ዓለሙ ነው፣ ወይም ሊያስተላልፍ የሚፈልገው ነገር ነው፣ ይዘቱ ነው ብዬ ነው እኔ የማምነው። ሴኩለር እና መንፈስ ክርስቲያናዊ ብለን እንድንል የሚያደርገው የግድ ጥቅስ ስላለው የግድ የመጽሐፍ ቅዱስ ሐሳብ ላይ የተመሰረተ ስለሆነ የግድ ስለ ጽድቅ ወይም ስለ ደህንነት ወይም ስለምን ስለተናገረ አይደለም። በእኔ ምልከታ ይሄ ምናልባት ሁላችንም የምንስማማበት ላይሆን ይችላል፣ ግን በእኔ ምልከታ ይዘቱ ነው። ቅድም እንዳልኩት በክርስቲያናዊ ስነ ጽሁፍና በዓለማዊ ስነ ጽሁፍ መካከል ያለው መሰረታዊ ልዩነት ክርስቲያናዊ ስነ ጽሁፍ የሚነሳው ከላኪ መሆኑ ነው። የሚነሳው ከላኪው መልእክት መሆኑ ነው። ስለዚህ ደራሲው ወይም ጸሐፊው በሶስተኛ ደረጃ የሚቀመጥ ላኪውንና መልእክቱን የተገነዘበ የተረዳ፣ ከዚያም ደግሞ በሚኖርበት ማህበረሰብ ውስጥ ያ ላኪው የሰጠውን መልእክት እንዴት ማድረስ እንዳለበት ዘዴ ቀይሶ በዛ ቋንቋ፣ በዛ ባህል፣ በዛ አስተሳሰብ ውስጥ ያንን እንደ ሚዲየም ተጠቅሞ ወደ ህዝቡ የሚደርስ፣ ከዚያም ደግሞ ከህዝቡ የሚመጣውን ከመልእክቱ ከተላከው መልእክት የሚመጣውን ፍሬ የሚጠብቅ ሲሆን ያን ክርስቲያናዊ ደራሲ ወይም ክርስቲያናዊ ስነ ጽሁፍ ብለን እንለዋለን ብዬ ነው የማስበው። ይሄ ሰንሰለት ቅድም ያልኳቸው ስድስት ሰንሰለቶች ሲገጣጠሙ፣ ሴኩለር የሚያደርገው ደግሞ ላኪ የለም፣ የላኪው መልእክት የሚባል ነገር የለም። የሚጀምረው የሚነሳው ከደራሲው ነው፣ ከጸሐፊው ነው። ጸሐፊው ደስ ያለውን ያሰበውን ልቡ ያፈለቀውን ነገር የተለያዩ ሜቶዶሎጂዎችን ተጠቅሞ ህዝብን ይደርሳል። ሁለቱም ደራሲዎች ናቸው። ህዝብን እስከደረሱ ድረስ ቅድም እንደ ምሳሌ ያነሳሁት አንዳንድ ደራሲዎች ቅድም እንዳልኩት ከልባቸው አፍልቀው ራሳቸው ምንጭ ሆነው ይጽፋሉ። ምናልባት አንዳንዶቹ ጉዳያቸውም አይደለም ደራሲው ጋር ህዝቡ ጋር ደርሶ የሞራል የግብረ ገብ የተለያዩ አይነት ለውጦችን ማምጣትና አንድን ማህበረሰብ መገንባት የሚለው ምናልባት ግባቸው ላይሆንም ይችላል። ኢንተርቴን ማድረግ ሊሆን ይችላል። እነሱም የጥበብ አፍቅሮተ ጥበባቸውን እየገለጡ ነው በመጽሐፋቸው። አንዳንዶቹ እንደሚሉት የጥበብ አምላክ እንዲህ አድርጎኝ ቀፍቶኝ ምን ብለውም ይላሉ። ከዚያ ደግሞ ህዝቡ የማንበብ ጥማቱን እንዲያረካ ነው አላማቸው። ይሄ የሁሉም አይደለም፣ ግን በአብዛኛው እንደዛ ይሆናል። ስለዚህ እነዚህ ናቸው ሁለቱ ናቸው የሚለዩት የሚለውን ማወቅ አለብን በደንብ እንጂ ለምሳሌ ስለ ስራ ተጽፎ ወይም ደግሞ ስለ ትዳር ተጽፎ ወይም ስለ ኔኒት ኢቭን ልቦለድ እንኳን ልቦለድ ተጽፎ ነገር ግን ክርስቲያናዊ ሊሆን ይችላል። ለምሳሌ የሲኤስ ሉዊስን በ20ኛው ክፍለ ዘመን መጀመሪያዎቹ አካባቢ እና አጋማሹ ድረስ የተነሳውን የታዋቂውን ደራሲ ሲኤስ ሉዊስን ጽሑፎች ብንመለከት ዣንራቸው አንዳንዶቹ ልቦለድ ነው፣ ትረካ ነው። አንዳንዶቹ ፊልም ሁሉ ተሰርተዋል፣ ናርኒያ በፊልም ሁሉ ተሰርተዋል፣ ሌሎችም አሉ። እና ዣንሩን አይተን ልቦለድ ስለሆነ ሴኩላር ነው ልንል አንችልም።
ሌሎች ሌሎች ብዙ መጽሐፎችንም ወይም የስነ ጽሑፍ ስራዎችን ማንሳት እንችላለን። ለምሳሌ አሁን በብዛት እኛ ሀገርም የሚነበቡ የዶክተር ማይልስ ሞንሮይ መጽሐፎችን ብትመለከት በቀጥታ መጽሐፍ ቅዱሳዊ አይደሉም። ፖቴንሻል ምናምን ፐርፐዝ ምናምን የሚሉ ናቸው። ግን በደንብ ብትመለከታቸው ግን ክርስቲያናዊ ጽሑፎች ናቸው። ምክንያቱም የሚያስተላልፉት ርዕዮተ ዓለም። ለምሳሌ ወንድማችን ዶክተር ምህረት ባለፉት ጊዜያት አንድ ሁለት ልብ ወለዶችን ጽፏል። የተቆለፈበት ቁልፍና የእኛ ሰው ነው ሰምቲንግ እንደዛ የሚል ነገር። ዌል አሁን እነሱን ስትመለከት ልብ ወለዶች ናቸው፣ ግን በደንብ ትኩር ብለህ ስትመለከታቸው የሚያስተላልፉት መልእክት አለ። ስለዚህ ላኪ አለኝ፣ ከላኪው የተሰጠኝ መልእክት አለ ብሎ ከእግዚአብሔር ተቀብሎ መልእክተኛ ነኝ ብሎ አምኖ ሰዎችን መድረስ በሚችል በጥሩ መንገድ ወይም ደግሞ ጥሩ መንገድ ብዬ ስል ምንድን ነው ትክክለኛ ሜቶዶሎጂ ተጠቅሞ ሰዎችን በቀጣይነት የሚደርስ እናም ደግሞ በማህበረሰብ ውስጥ እሱን የሚሰሙ ወይም ደግሞ ምን ጻፈ፣ ምን አለ፣ ምን አለች፣ ምን ጻፈች ብለው የሚሉ የሚጠብቁ ተደራሲ ያለው እንዲህ አይነቱን ክርስቲያናዊ ስነ ጽሑፍ ብዬ እኔ እጠራዋለሁ ማለት ነው። አይ ቲንክ ግልጽ ካደረግኩት ይሄን ይመስለኛል። ጌታ ይባርክህ። በዚሁ አጋጣሚ ምን ያህል ደቂቃ ነው ያለህ? ከኛ ጋር ጥቂት አለኝ፣ አንድ 20 ደቂቃ ጎሽ። እሺ፣ ጌታ ይባርክህ። አቶ ጌታቸው እንኳን ደህና መጣህልን። እንኳን ደህና ቆየን ወንድም አዲያም። አሜን። በመምጣት ደስ ብሎናል። ጌታ ይባረክ። ያው የኛ ነገር አንድ ቦርድ ስብሰባ ነበረብኝ፣ እየሮጥኩ ነው የመጣሁት። ይቅርታ ጠይቃለሁ። አዎ፣ ይገባናል በጣም። ጌታ ይባርክ ስለተገኘህልን። ወንድሜ ፓስተር ያሬድ ቀጥልልን፣ የሚቀጥለውን ጥያቄ ቀጥለ። አይ ቲንክ አንተ ጋር እንጨርስና ከዛ ወደ አቶ ጌታቸው እንሄዳለን። ይችን ጊዜ እንጠቀምባት ከአንተ ጋር። እሺ፣ ጥያቄው ብደግምልኝ። በየስፍራው ዞረ አገልግልሃል፣ ከ192 ቤተክርስቲያናት ምን አገሮች ከተሞች ሄደሃል እና በነዛ ከተሞች ውስጥ ብዙ መንፈሳዊ መነቃቃቶች አድርገሃል። በዛው ጋር አብሮ ደግሞ መጽሐፍቶችን አድልሃል እና እነዚህ ምን ያህል አጥጋቢ ተጽዕኖ ፈጣሪ ሆነዋል? ካልሆኑስ ምን መደረግ አለባቸው? ከሆኑስ ምን ታበረታታለህ የሚለው ጥያቄ ነው። ከዛ ጋር የመጨረሻ አንድ ጥያቄ አለ። በጣም ብዙ ህዝብ የጠየቀ ጥያቄዎች ስለሆኑ ያንም ማንሳት አለብኝ ግዴታ። እዚህ ሀገር የመጣህበትን ኬዞች፣ እነዚህ ጉዳዮችን ትንሽ ታነሳልናለ ብዬ ነው። እዛ ላይ ፓስተር ጥላሁን የሚጠይቀውም ሊኖር ይችላል ብዬ አስባለሁ። ደግ። ባጭሩ እኔ ዋል ያልከው አንድ እውነት ነው። ማለት በመሄድባቸው ቦታዎች መጽሐፎችን ይዤ እሄዳለሁ። መጽሐፎች ይሸጣሉ። ግን በጣም ነው ማዝነው። ምክንያቱም መጽሐፍ ማሰራጫ መንገድ፣ ዋናው መንገድ በፍጹም በምታገለግልባቸው ቦታዎች መጽሐፍ ይዘህ እየዞርክ መሸጥ አይደለም። በፍጹም ማለት የመጽሐፍ ስርጭት ራሱን የቻለ የተሳለጠ መስመር ሊኖረው ይገባል። ማለት ጥሩ ጥሩ አሳታሚ ድርጅቶች ቢኖሩን በተለይ በክርስቲያኑ ዓለም ውስጥ ኢትዮጵያ ውስጥ የሉንም ማለት ይቻላል። ምክንያቱም ከዚህ በፊት የነበሩት በጣም ጥቂቶች ናቸው። በኋላም ደግሞ እንደገና ሪቫይቭ ያደረጉት የጀመሩት አቶ ሚሊዮን በለጠ ናቸው። ራእይ መጽሐፍት መደብርን ወይም ማተሚያን በመክፈት ስለዚህ ልክ ነው። ቀደም ብሎም የመካነ ኢየሱስ ውስጥም ሌላም እንደዚህ የአሳታሚ ድርጅቶች ነበሩ። ግን ሊንቀሳቀሱ የሚገባቸውን አልተንቀሳቀሱም። የቃለ ሕይወቱም በጣም
እዚህ ጋር መጠቀስ የሚገባው ነው። ነበሩ፣ ብዙ ጥረት አድርገዋል፣ ግን አሳታሚ ድርጅቶች ጠንካራ የሆኑ የሉንም እንጂ መጽሐፍ በሚታተምበት ጊዜ ትልቁ ቁም ነገር የስርጭቱ ጉዳይ ነው። ስርጭቱ ደግሞ እነዛ አሳታሚ ድርጅቶች በየከተማው፣ በየክፍለ ሀገሩ፣ በየአካባቢው ቅርንጫፎችን በመክፈት እና ስርጭት በማድረግ በአንድ ጊዜ ብዙ ህዝብ እንዲያገኘው በማድረግ ነው መጽሐፍ ወደ ሰዎች የሚደርሰው እንጂ የምትሰብክበት ፕሮግራም ላይ እየሄድክ በምትሸጠው መንገድ መጽሐፍ ይደርሳል ብሎ ማለት በጣም አዳጋች ነገር ነው። ሆኖም ግን እኔ ያንን የመረጥኩበት መንገድ ምክንያት መጽሐፍ ሺፕ አላረግም ባይዘወይ። ለምሳሌ እኔ በማሳተምበት ጊዜ ወደ ተለያዩ ቦታዎች መጽሐፎችን አላከፋፍልም፣ እዚህ አሁን ባለሁበት ማለት ነው። ለምንድን ነው? ከዚህ በፊት አንድ መጽሐፍ የዛሬ ምናልባት 8-9 ዓመት አካባቢ አሜሪካ ውስጥ አሳተምኩና ምንድን ነው ያደረግኩት? ብዙ ገንዘብ አውጥቼ ስቶር ተከራይቼ ፓብሊክ ስቶሬጅ እዛ ውስጥ አስቀምጬ ሰዎች አሳይን አድርጌ በየቤተ ክርስቲያኑ የተወሰነ መጽሐፍ ዲስትሪቢዩት አደረግኩ። ምንም ኦልሞስት ምንም አልተሸጠም። በጣም የገረመኝ አንድ ቦታ ኤድመንተን ካናዳ ውስጥ መጽሐፉን ልክ ያለሁኝ 110 መጽሐፍ ነው የላኩት። ሄድኩኝ ለኮንፈረንስ ተጋብዤ እና ስጠይቅ እንዴት ነው መጽሐፉን አምስል እንትን ውስጥ ተቀምጧል፣ አንድ ጊዜ አውጥተ ነው ምንም የሚገዛም ሰው አላገኘን፣ 3-4 ሰው ነው የገዛው አስቀምጠነዋል አሉኝ። እሺ አሁን እኔ ሳገለግል አውጡት ብያልኩኝ። እንዲያውም እንትንም አውቶባዮግራፊም እንትን አደርጋለሁ ፈርማለሁ ምናምንም ብያልኩኝ። ከዛ በኋላ አገለገልኩ። አገልግዬ ስጨርስ መውጫው ላይ መጽሐፍ መሸጥ ጀመረ። እኔም ቀደም ብዬ ወጥቼ እዛ ቁጭ ብዬ መፈረም ጀመርኩ። የሚገርምህ ያ መጽሐፍ እዛው ነበር። ከዚህ በፊት ወጥቶላቸዋል፣ 3-4 ሰዎች በላይ አልገዙም። ያን ዕለት ግን ሊትራሊ ድብድብ ተጀመረ። ሰልፉ፣ ግፊያው፣ እንዲያውም አስታውሳለሁ መጨረሻ ላይ አንዲት ሴት ስትደርስ አልቋል፣ 100 ምናምን መጽሐፍ ተሽጦ አልቋል። እና ከምትሸጠው ከነበረችው ልጅ ጋር ጥል ጀመሩ። አውቀሽ ነው ምናምን፣ በቃ አምባጓሮ ሁሉ ተፈጠረ። እኔ አባብዬ ግዴለም አድራሻሽ ስጭኝ እኔ ልክልሻለሁ ከኢትዮጵያ ሁሉ ብዬ ነው ያባበልኩት። ምንድን ነው የሚያሳይህ? ኢምፐልሲቭ የሆነ አገዛዝ ነው ልማድ ያለን። ሰውየውን ስናየው ሲናገር ሲማርከን ሲባርከን መጽሐፉን እንገዛለን። ያ ሰውዬ በሌለበት ግን መጽሐፉ ቢመጣ ወይም መጽሐፍ መደብር ውስጥ ቁጭ ብሎ ብናገኘው ግን አስበን አንገዛም። ይሄ መዳበር ያለበት ነገር ነው። እኔ ደግሞ በእንደዚህ አይነት ኢምፐልሲቭ በሆነ ቢሄቪየር የሚገዙ ሰዎች ኤክሳይትድ ስለሆኑ ነው እንጂ የሚገዙት በዛን ጊዜ ወስደውም ያነቡታል ወይ የሚለውን ነገር በጣም እጠይቃለሁ። ስለዚህ ለዚህ መፍትሄ የሚሆነው ምንድን ነው? ጠንካራ የሆኑ አሳታሚ ድርጅቶችን ማቋቋም፣ ማብዛት፣ ጥራት ያላቸውን በጣም በጣም እንደው አለ አይደለ ጥሩ አርታዎች ያሏቸውን ጥሩ የስርጭት መርሃ ግብር ያላቸውን እነዚህን እና ደግሞ ጥሩ ሮያሊቲም ለደራሲያኑ የሚሰጡ ኢንካሬጅም የሚያደርጉ ሰዎች በግላቸው አሳትመው እዚህም እዚያም እያዞሩ በራሳቸው ሸጠው እንደው እንትን ከሚሉት ለማውጣት ጥሩ ሮያሊቲ የሚሰጡ ሪኮግናይዝ የሚያደርጉ ቢኖሩ የስርጭቱ መጠን እያደገ ይሄዳል። እኛም ዝም ብሎ በየኮንፈረንሱ ይዘን ከመዞር እንድናለን ብዬ አስባለሁኝ። እንግዲህ ላነሳው ጥያቄ ይሄ በቂ ይመስለኛል። ጌታ ይባርክህ። ይህችኛዋ የመጨረሻዋ እንግዲህ የመጠይቀ ነው። ጌታ ይባርክ። አቶ ጌታቸው ስለ ታገስከን በዚህ ዙሪያ ላይ ስለሚሄድ ነው። ከአንድ 10 ደቂቃ ውስጥ በኋላ ይሄዳል እና በዚች ዙሪያ ላይ አንዳንድ ሀሳቦችን ለማየት ነው። ከጥቂት ዓመታት በፊት ወደ ሰሜን አሜሪካ አንተን ቤተሰቦችም አብረው መጥተው ወደዚህ ሀገር በመኖር ትገኛለህና እና አሁን ያለው
በሚኒስትሪው ስም የማገልገል የመመላለስ በየቦታው የመዞር ነገር ትንሽ እየቀነስክ እንዳለ አገልግሎትም መልኩን ትንሽ እየቀየረ እንደሆነ እየታወቀ ነው። ብዙዎች ያውቃሉና ይህ በምን ምክንያት ነው? አስገድዶ ነው ወይ? ሲስተሙ አስገድዶ ነው ወይ? ወይስ ታዩ ፍሬያማ ወይ ጤናማ ስለሆነ ነው ወይ? አሁን የምትሄድበት አካሄድ ሚኒስትሪዎች እንግዲህ ያው እንደምናውቀው በኢትዮጵያውያን አማኞች መካከል መዋቅሩም አስተዳደሩም ስርዓቱም አካሄዱም እንግዲህ ለየት ያለ ነውና ምናልባት ሚኒስትሪው ተገፍቶ ነው ወይስ ራሱ ገፍቶ ነው የወጣው የሚያሳብ ብዙዎቹ የሚጠይቁት ጥያቄ ሆኖ ይገኛል። ከዚሁ ጋር አብሮ ደግሞ ብዙ ጊዜ በሚኒስትሪ የሚገኙ ሰዎች ወደ ቤተክርስቲያን ደረጃ ይቀየራሉ። ወንጌላዊ የሆነ ሰው ወደ እረኝነት ይወጣል። እረኛ የሆነው ሰው ወደ ሐዋርያነትና ወደ ነቢያነት ይሄዳል። ብዙ እንደዚህ አይነት እንቅስቃሴዎች እናያለን። እና ምን ስለሆነ ነው ይሄንን አይነት ለየት ያለ እንቅስቃሴ ልታደርግ ይቻልከው የሚለው ነው። እሱ የመጀመሪያው ጥያቄ ነው። እንግዲህ ከሱ ጋር አብሮ ሁለተኛው ጥያቄ ብዙዎቹ ከሱ ጋር አብሮ የሚሉት አይ ሲስተሙ ያለው ሲስተም ሚኒስትሪዎችን ብዙ የሚያሳተፍ የሚያቀፍ የሚይዝ ስላልሆነ በዚህ ሁኔታዎች ብዙዎቹ ይገደዳሉ የሚሉ ናቸው። ሌሎች ደግሞ እንግዲህ የጠየቁት ከሱ ጋር አብሮ አይ ባለው ሲስተም ላይ መስራት ይገባል የሚሉ አሉ። ያው ጉልቻ ቢቀያየር ምንድነው ወጣ ያጣፍጥም ውሃ ቅዳ ውሃ መልስ ይሆናልና ያለውን ይዞ መቀመጥና በዛ ላይ ፍሬያማ መሆን የሚል አስተያየቶች አሉ። ከሱ ጋር አራተኛው ጥያቄ ወደዚህ ሀገር ስትመጣ በምን አይነት መንገድ ነው የመጣው? ብዙ ሰዎች ያው ታውቃለህ ይዋሻሉ ወይ ደግሞ በአንዳንድ ምክንያቶች አድርገው ወደዚህ ሀገር መተው ለመኖር ራሳቸውን የተለያዩ መንገዶችን ይጠቀማሉና ያ አንዳንድ ጊዜ መንፈሳዊ ነው ወይስ አይደለም የሚሉ ጥያቄዎች አቅርበዋልና ምናልባት ይሄንን ጉዳይ ክሊር ብታደርግላቸው ደስ ይለኛል። ጌታባርክ። መልካም። በጥያቄ ቦምባርድ ነው ያደረከኝ። አዎ፣ ምክንያቱም ብዙ ጥያቄዎች ናቸው እዚህ ውስጥ ያሉት። በጣም ባጭሩ ነው መመለስልህ፣ ምክንያቱም ለአቶ ጌታቸው ምድል መስጠት እንድንችል፣ ምክንያቱም ብዙዎችም ከሱ በዚህ ማለት በምንነጋገርበት የሥነ ጽሑፍ አቅጣጫ ብዙ መስማት ይፈልጋሉ ብዬ አስባለሁኝ። ቶሎ ቶሎ ነው መመለስልህ። በቅድሚያ እንዴት ወደዚህ ሀገር መጣህ ለሚለው ጥያቄ እኔ አንድ በጣም በጌታ የምመካበት ነገር በህይወቴ ጌታን ካገኘሁበት ከዛሬ 34 ዓመት አንስቶ አንድ ነገር ቢኖር የእግዚአብሔር ምሪት ነው። እኔ 3 የኪዳን መብቶች ብዬ የምላቸው አሉኝ፤ መለኮታዊ ጥበቃ፣ መለኮታዊ አቅርቦት፣ መለኮታዊ ምሪት። እነዚህ 3ቱ የኪዳን በክርስቶስ ኢየሱስ ያገኘናቸው መብቶች ናቸው ብዬ አምናለሁ። ስለዚህ እኔ ባለፈው አቶ ጌታቸው እንደው አውቶባዮግራፊ ብትጽፍ ብሎ አነቃቅቶኛል። እኔ እንኳን አላረጀሁም ገና ነኝ ብዬ ነው። ምክንያቱም you know ታሪክህን ለመጻፍ ብዙ ጊዜ ተለመደው ሰዎች ወደ ህይወታቸው ድምዳሜ ጋር ሲደርሱ ነው የሚያረጉት። ግን anyways ምንድነው ብጽፍ የምጽፈው አውቶባዮግራፊን በአንድ ርዕስ ነው በያስባለው። በእንግሊዘኛው ልበለውና surprised by his voice። ምክንያቱም በህይወቴ በጣም ትልቅ ስፍራ ያለው የእግዚአብሔር ምሪት ነው።
በህይወቴ የወሰድኳቸውን እርምጃዎች በሙሉ እዚህ ላይ አሰምርበታለሁ። በሙሉ ሜጀር ውሳኔዎች በሙሉ እግዚአብሔር በመለኮታዊ መንገድ መርቶኝ ነው የወሰድኩት። ይሄ እንግዲህ ሰብጀክቲቭ ነው፣ ኦብጀክቲቭ አይደለም። ይሄ የኔ የግሌ ነገር ነው። እግዚአብሔር ይናገረኛል፣ በህልም ይናገረኛል፣ በራእይ ይናገረኛል፣ በድምፅ ይናገረኛል። በዚህ መንገድ ነው። የመጀመሪያውን አንዱን በቀላሉ ላንሳ። በ1979 ጥር 25 ላይ ጌታን አግኝቼ ጅቡቲ ውስጥ በስደት እያለሁ በአመቱ እዛው ጥር የካቲት አካባቢ 1980 እዛ ጅቡቲ ውስጥ አብረን የምናመልከውን ሁላችንንም እግዚአብሔር አንድ ነገር አንድ መልክተኛ ጃን ፕሪንስ የሚባል አሁን በቅርቡ ወደ ጌታ የሄደ ሆላንዳዊ ልኮ አንድ ነገር ተናገረን። እስካሁን ድረስ እዚህ ኖራችኋል፣ እዚህ ምድር ላይ በስደት። ከዚህ በኋላ ግን ወደ ተለያየ ዓለም እግዚአብሔር ይወስዳችኋል የሚል መልክታ። የሰውየው እንትንም አይደለም እንደዚህ እንዲህ አይነትም ብዙ ፔንቴኮስተል ኤክስፒሪየንስም ያለው አይደለም። ግን ይሄን መልእክት ብቻ ልነግራችሁ ነው የመጣሁት ብሎ ነው መጥቶ ይሄንን የነገረን። እውነትም የእግዚአብሔር ሐሳብ ነበርና ሁላችንም መጸለይ ጀመርን በዚህ ሐሳብ ላይ። ያን ጊዜ በዚህ ላይ እየጸለይን እያለ ጌታ ሆይ እኔንስ ወዴት ነው የምትፈልገኝ ብዬ እየጸለይኩ ሳለ ገና የአንድ ዓመት ክርስቲያን ነኝ፣ በውስጤ ድምፅ ሰማሁኝ። ወደ አባቶች ሀገር ተመለስ፣ በዚያም ቸርነትን አደርግልሃለሁ የሚል ድምፅ ሰማሁ። ይሄ አባባል እንዳለ ቃል በቃል በእግዚአብሔር ቃል ውስጥ መኖሩን በኋላ ነው የተረዳሁት፣ እግዚአብሔር ለያዕቆብ የተናገረው መሆኑን። ግን በጊዜው ለእኔ ይሄን ድምፅ ውስጥ የሰማሁ ጓደኞቼ ወደ ካናዳ፣ ወደ አውስትራሊያ፣ ወደ አሜሪካ ለመሄድ ተነሱ። እኔም ያ እድሉ ነበረኝ። ነገር ግን ያንን ድምፅ ሰምቼ ከሁሉ አስቀድሞ ማናቸውም ከመውጣታቸው በፊት ጓዜን ጠቅልዬ ተሸኝቼ እንዳጋጣሚ ያው ጃን ፕሪንስ ለሌላ ዙር ደግሞ መጥቶ ስለነበር ሽኝት ፕሮግራሙ ላይ እሱ ሰብኮ ወደ ኢትዮጵያ በደርግ ዘመን ተመልሼ መጣሁ። ይሄ እንዲህ ሲወራ በጣም ቀላል ይመስላል። 9 ቀን በምድረ በዳ በሞትና በሕይወት መካከል ከሰውነት ጎዳና ወጥቼ ወደ ጅቡቲ የጠፋሁት በዚያን ዘመን በደርግ ዘመን የነበረውን የብሔራዊ ውትድርናውን ሌላውንም ችግር ሸሽቼ ነው። ያንንም ስርዓት ጭምር ሸሽቼ ነው። ጌታን አላቅም ያኔ። ግን ወጣሁ፣ ጌታን አገኘሁ። ጌታ ወደ አባቶች ሀገር ተመለስ፣ በዚያም ቸርነት አድርግልሃለሁ የሚል ቃል ሲናገረኝ ያን ድምፅ ስሰማ በድፍረት ተመልሼ መጣሁ። ምንም የተለወጠ ነገር አልነበረም። እንዲያውም የነበሩኝን ድልድዮች ሰብሬ ነበር የወጣሁት። ግን ተመልሼ ሄድኩ። ተመልሼ ሲሄድ እንዴት መጣህ ብለው ከጠየቁኝ መካከል ኢቭን ወላጆቼ ናቸው። እንኳን ደህና መጣህ ሳይሆን እንዴት መጣህ፣ ለምን መጣህ? ምክንያቱም ያን ጊዜ ጥሩ ጊዜ ስላልነበር ሰው ሁሉ ልጁ ባገኘው መንገድ እንዲወጣለት ነው የሚፈልገው። አይደለም ይወጣ ሊመለስ፣ ያለውም ሁሉ ለመውጣት የሚፈልግበት ጊዜ ነበር። በተለይ ወጣቱ ትዝ ይላችሁ እንደሆነ ያኔ በቦሌ ወይም በባሌ ነው የሚባለው። ስለዚህ እኔ በባሌው ነው የወጣሁት፣ ማለት በእግሬ ነው የወጣሁት። እንደገናም ደግሞ ትዝ ይላችሁ እንደሆነ ያኔ ኤርፖርት ሰው ወደ ውጭ ሊሄድ ሲሸኝ፣ የትም ይሄድ፣ የት አሜሪካ ይሄድ፣ ቻድም ይሄድ ሲሸኝ፣ ኤርፖርቱ ለቅሶ ቤት ነበር የሚሆነው፣ ሙሾ ነበር የሚወርደው። ምክንያቱም መልሶ መገናኘት የሚባል ነገር ያለ ስለማይመስል። በዛን ጊዜ ነው ተመልሼ የመጣሁት። 28 ዓመት ከዛ በኋላ ከተመለስኩ በኋላ 28 ዓመት ኢትዮጵያ ውስጥ ስኖር በጣም ብዙ ውድ እድሎች ነበሩኝ፣ ጥያቄዎች ነበሩኝ፣ ግብዣዎች ነበሩኝ፣ ውጭ እንድኖር እንዳገለግል በጣም ብዙ። ነገር ግን ያ ድምፅ ስለነበር ያ ድምፅ 28 ዓመት ይዞኝ ሄዷል። እንዳልኩት እያንዳንዱን በህይወቴ የተደረጉትን ውሳኔዎች በሙሉ ሜጀር ውሳኔዎች በሙሉ ስወስን የእግዚአብሔር ድምፅ መርቶኝ ነው። ከ28 ዓመት በኋላ እንደ ማንኛውም ጊዜ አሜሪካን
20 ጊዜ በየአመቱ ለ20 አመታት ያለማቋረጥ ተመላልሻለሁ። መጥቼ ቀን ቀይሬ እንኳን አላቀም ወይም አስረዝም ያላቀም። ምክንያቱም መጣው በዛው ባልኩት ጊዜ ነው የምመለሰው። ልክ በዛ አይነት መንገድ ላገልግሎት መጥቼ ነው የቀረሁት። የቀረሁበት ምክንያት እግዚአብሔር ስለተናገረኝ ነው። ሌላ ምንም ምክንያት የለኝም። ዴስኬ ላይ ያስቀመጥኳቸውን ቢሮዬን እቃዎች ሳላነሳ ገንዘብ ንብረት ምናምን አንዳንድ ነገሮች እንኳን ሳላረግ ከቤቴ አንዲት ነገር ሳላነሳ በድንገት ነው በወጣሁበት የቀረሁት። እግዚአብሔር ስለተናገረኝ ብቻ ነው። በዚህ ጉዳይ ላይ 100% እርግጠኛ ሆኜ ነው የምናገረው። እግዚአብሔር መርቶኝ ተናግሮኝ ነው እዚህ የቀረሁት። አለቀ። ሁለተኛ እዚህ በቀረው ጊዜ የቀረሁበት መንገድ አርዋን የሚባል ቪዛ አመልክቼ ነው። እዚህ ከመጣው በኋላ ማለት ጌታ ከተናገረኝ በኋላ በድንገትም ቢሆን ከወሰንኩ በኋላ religious worker የሚባል ቪዛ አለ። በዛ ቪዛ ያ ከጸደቀልህ approved ከሆንክ 2 አመት ታገለግላለህ። 2 አመት ከሰራህ በኋላ ለግሪን ካርድ ያ ፔቲሽን የጻፈልህ አካል ሊያመለክት ይችላል። ከዛ በኋላ ላንተም ለቤተሰብህም ግሪን ካርድ ይሰጣል። ስለዚህ እኛ እዚህ የቀረነው በዚህ መንገድ ነው። ያን ሁለተኛውን ጥያቄ ተመለስኩልህ ይመስለኛል። ሶስተኛ ወደ ሚኒስትሪው ስንመጣ በሚኒስትሪው ላይ አንተ ያልከው ለውጥ በሚኒስትሪ ስም አሁን እንደ ድሮ መጠቀም አቁመሃል የሚለው በፍጹም የሌለ ነገር ነው። ምንም የተደረገ ለውጥ የለም። እኔ ያሬድ ጥላሁን ነኝ። አገልግሎቴ ጎልደን ኦይል ሚኒስትሪ ይባላል። በጣም በሚገርም ሁኔታ ባለፉት 5 አመታት እኔ እዚህ ብሆንም ኢትዮጵያ ውስጥ ግን ስቲል እየቀጠለ ነው ያለው። ትምህርቶች ይሰጣሉ፣ አንዳንድ ነገሮች ይደረጋሉ። ምንም እንኳን እኔ እንደነበርኩበት ጊዜ በጣም አክቲቭሊ የሚሰራ ባይሆንም ቢሮ አለ፣ የቢሮ ሰራተኞች አሉ፣ እንቅስቃሴዎቹ አሁንም አሉ። እኔ ደግሞ እዚህ የአሜሪካውን ብራንች እዚህ በነገራችን ላይ የጎልደን ኦይል ሚኒስትሪ በአሜሪካ ውስጥ በኢንኮርፖሬትድ ከሆነና 501c3 ፈቃድ ካገኘ 12 ዓመት አልፎታል። ስለዚህ በፊትም እዚህ ሬጅስተርድ ነው። ስለዚህ በዛ መሰረት እዚህ ደግሞ ያለውን እንቅስቃሴ እኔ እመራለሁ ማለት ነው። ሌሎች ሁሉ ነገሮች እንደ በፊቱ እየተካሄዱ ነው ያለው። ምንም የተቀየረ ነገር የለም። ደግሞም እኔ ከኢትዮጵያ የወጣሁት ወይም ደግሞ ሚኒስትሪው ኢትዮጵያ ውስጥ ባገለገልኩባቸው 21 ዓመታት ውስጥ እውነት ለመናገር ምንም የደረሰብኝ ግፊት የለም። እንዲያውም እኔ ስወጣ ይሄንን ታሪኩን ወደ ኋላ ሄዶ በደንብ ማጣራትም ይቻላል። ምናልባት በእኔ የሙሉ ወንጌል ቤተክርስቲያን የሙሉ ጊዜ አገልጋይ ነበርኩ እና ምናልባት ከሙሉ ወንጌል ቤተክርስቲያን በታሪኳ የቤተክርስቲያን መሪዎች በአጠቃላይ በአንድነት ተሰብስበው እጅ ጭነው ባርከው የለቀቁት ሰው የመጀመሪያው ሰው እኔ ነኝ። ይሄንን በደንብ አጣርቻለሁ በታሪክ። ስለዚህ እኔም ደግሞ ነግሬያቸው እናንተ ካልባረካችሁኝ፣ እናንተ ካልፈቀዳችሁ አልወጣም፣ ሚኒስትሪ አልጀምርም። ምክንያቱም እኔ ከእናንተ ተጣልቼ የምጀምረው ሚኒስትሪ ምንም ፋይዳ የለውም። ሁለተኛ ነገር ደግሞ እግዚአብሔር ስላለኝ ብቻ እንጂ ሌላ ምንም ኢንትረስት የለኝም። አይዞህ ያለኝም ማንም የለም። በዛን ጊዜ ነው እንግዲህ የዛሬ 21 ዓመት ገደማ 22 ዓመት ገደማ ነው ይሄ የሆነ። አሁን
መጋቢት ሲመጣ 22 ዓመት ይሆነዋል። ስለዚህ ባርከው ነው እንት ያሉኝ። ከዛም በኋላ ደግሞ ከቤተ ክርስቲያኒቱ ጋር ከውጭ ሆኜ መስራቴን ቀጥያለሁ። ቤተ ክርስቲያኒቱ በገንዘብም እንኳን ተደግፈይ ነበር፣ ሚኒስትሪውን ሰፖርት ታደርግ ነበር። ሁልጊዜም ባይሆን አልፎ አልፎ እንደዚህ አይነት ነገሮች ይደረጉ ነበር። ስለዚህ እስካሁን ድረስ ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ጋር ጤናማ የሆነ ግንኙነት ነበረኝ። ደግሞም ለሚኒስትሪ በመውጣቴ ቤተክርስቲያኔን አልቀየርኩም። እስከመጣሁበት ጊዜ ድረስ አያት በሚገኘው የአዲስ አበባ ሙሉ ወንጌል የኢትዮጵያ ሙሉ ወንጌል ቤተክርስቲያን የአያት አጥቢያ አባል ነበርኩ። ስለዚህ ሚኒስትሪው አሁንም እንደቀጠለ ነው። አንድ እዚህ ጋር ማለት የምፈልገው ነገር ይሄንን ሚኒስትሪ ከተጀመረበት ጊዜ ጀምሮ እስካሁን ድረስ ለመቆሙ ምክንያት የሆኑት ኢትዮጵያውያንና ኢትዮጵያውያን ብቻ ናቸው። አንድም ጊዜ ይሄ ሚኒስትሪ አንድም ጊዜ በታሪኩ ከውጪ ቤተክርስቲያኖች፣ ድርጅቶች ወይም ግለሰቦች ምንም ነገር አግኝቶ አያውቅም። ከየትኛውም የውጭ ድርጅት ጋር አፊሊየትድ ሆኖ አያውቅም። ይሄ አገልግሎት እስከዛሬ ድረስ የቆመው ኢትዮጵያውያን፣ አንዳንድም ኤርትራውያን ወገኖች በዚህ ራዕይና በዚህ አገልግሎት በዚህ ጸጋ ተካፋዮች የሆኑ በእኔም ላይ ካላቸው እምነት የተነሳ በልግስና ከሚያደርጉት ስጦታ ነው ይሄ ሚኒስትሪ ላለፉት 21 22 ዓመታት መቆም የቻለው። ከዚህ በዚህ አጋጣሚ መናገር የምፈልገው ኢትዮጵያውያን አይሰጡም የሚለው አባባል የተሳሳተ አባባል ነው። ኢትዮጵያውያን አማኞች ለጋስ፣ እግዚአብሔርን የሚፈሩ እንደገናም ደግሞ ለእግዚአብሔር ሥራ ከተባለ ከጉድለታቸው እንኳ የሚሰጡ ሕዝብ እንደሆኑ ነው እኔ በእነዚህ ባለፉት 21 ዓመታት የመሰከርኩት ያየሁት። ስለዚህ ይሄንን ይመስላል። አይ ቲንክ በቂ ለጥያቄዎቼ በቂ ነገር ሰጥቻለሁኝ። እዚህ ላይ አበቃለሁ። ጌታ ይባርክህ። በጣም ደስ ብሎናል። እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። በብዙ ሁኔታዎች አልፈህ እግዚአብሔርን ስራ በእንደዚህ አይነት መልክ እየሰራ ሆነም ስላለ ስላንተም፣ ስለ ቤተሰቦችም፣ ስለ ጎልደን ኦይል ሚኒስትሪ ጌታን እጅግ አድርጌ አመሰግናለሁ። ምናልባት ጥያቄ ካለው ፓስተር ጥላሁን የምጠይቀው ጥያቄ አለ? አይ ወረዲ አንተ ጠይቀዋል። ጎልደን ኦይል ኦልሬዲ ኢትዮጵያ ውስጥ እየቀጠለ እንደሆነ ነግሮናል። ያው የሄደበትን ምክንያት ነግሮናል። ያው እንግዲህ መጨረሻ ከስቴር የጻፍካት አንድ ጽሁፍ ነበረች መሰለኝ፣ ብዙ ስታነጋግረን የነበረች የተከሰተች ክስተት ነገር ነበረች መሰለኝ ፖለቲካው ላይ፣ እሷ ናት ያስቀረችው የሚልም ያው ነገሯች ነበሩ። እኛ ጋር ወይም እዚህ አካባቢ የነበረው አትሞስፌር ያ ነው። አንድ ጽሁፍ ጽፈክ ነበር ሄድከውና በእርግጥ ያው አንድ ክርስቲያን ለፍትህ መቆም እንዳለበት ያው ከጊዜ በኋላ ነው እንግዲህ ብዙዎቻችን እየገባን የሚሄደው እና በዛችም ጽሁፍ አማካኝነት ነው በዛው እንደሄደ እግረ መንገዱን የቀረው የሚል እንድምታ ነበረው የነበረው። ያው አንተም እንዳልከው ደግሞ ድንገት ነው እዛ የቀረውት በሰማሁት ድምፅ ብልሃል። እንግዲህ የሰማ ሰው ያስታርቅ ብለን ብናልፍ ይሻላል። ስለዚህ ማብራሪያ የሚያስፈልጉ አይመስለኝም። ያው የሰማ ሰው ራሱን ያስታርቅ ብለን ብናልፍ ይሻላል። ለዚህ ማብራሪያ የሚያስፈልገው አልመሰለኝም። ምክንያቱም ያው የጻፍከው ጽሁፍ አለ፣ ከዛ በኋላ ወጣ፣ በዛው ቀረክ። ድንገት ነው የቀረው። ከዛ በኋላ ነው እንደውም ፋሚሊ ወሰድክ የተባለው። ስለዚህ ከዛ አንጻር ከዚህ ነገር ጋር አብሮ የተገናኘ ነገር ነበረ። ስለዚህ አብሮ የተገናኘ ነገር ነበረ በጊዜው ማለት ነው። እና አሁን ደግሞ አንተ ደግሞ ስትነግረን ድንገት ነው የሄድኩትኝ እንዳልከውም ጠረጴዛ ላይ ያሉትን ነገሮች ሳላስተካከል እንኳን በዛውን የቀረሁት ያልከው ነገር በዛው የመቅረት ነገር ትክክል ነው። ከጻፍከው ጽሁፍ አኳያ ነው እንደውም ፖለቲካ ውስጥ ምን አገባው እሱ ምናምን ብዙ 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 ነገሮች ነበሩ። በእርግጥ ኢትዮጵያ ውስጥ የነበሩ ብዙ ንግግሮች ነገሮች ነበሩና ግን አሁን እኔ ለምሳሌ አስታርቄ ማለፍ እችላለሁ ማለት ነው። ቀርተሃል፣ ድንገት እንደቀረ ስለነገርከኝ ማስታረቅ እችላለሁ። ግን ያው የጎልደን ኦይል እንቅስቃሴው ብዙ የገጠር አገልጋዮች በደንብ ተምረው ብዙዎችን ማስተማር እንዲችሉ ምናምን ብዙ ሞጁሎችንም እንደምትልኩ እና ብዙ እንቅስቃሴዎች እንደነበሩ
እኔም ድንገት 3-4 ሰዎች ሪከመንድ አድርግ ያለው አዛንት ጋ መጣው ዛ ጉድሾላ የእንትንንጻ ሆሊ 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 አይደል ሆሊ ሲቲ አዎ መጥቼ ማቃለው ቢሮክ ምናምን ነገርና እዛ ላይ ብዙ ሰዎች ይመጡ ነበርና ብዙ ሰዎችም እየተማሩ ነበርና ያ እንቅስቃሴ በጣም ትልቅ ነበር። በጊዜው እዚህ በነበርክበት ሰዓት ካለህም ቁና እንደም ዞረም እንደከምታገለግለው አንጻር ብዙ ነገሮች ነበሩና ያን ያን ነገር እንዴት እየቀጠለ ነው የሚለው ነገር ያልከው ነገር እውነት ነው። ሊቀዘቅዝ ይችላል እንጂ አልቆመም የሚለው ነገር መልስ ሊሆነኝ ስለሚችል ስኖ ስጃለሁ። ግን እንደው አንድ ጥያቄ የምጠይቀክ ብዙ ጸሐፊዎችን ስናቀር አንድ ነገር ይናገራሉ። መጽሐፍ ይዘው ቤትም ቸርች ሲሄዱ ይተከልክለው ያቃሉ እንዳይሸጡ መጽሐፍ ቸርቾች ላይ። አንተ ያላጋጠመ? ወል ባጭር ቃል አላጋጠመኝም። ምክንያቱም ቅድም እንዳልከው ነው። አንደኛ እኔ በኢትዮጵያ ቤተክርስቲያን ውስጥ በማስተማር አገልግሎት ረጅም ዓመት ቆይቻለሁ። አስተምሮቼን ሰዎች ያውቃሉ። ስለዚህ የመከልከሉም ምክንያት የሚሆነው መጽሐፉ ምንድን ነው ይዘቱ ሳናቅ፣ ምክንያቱም እረኞች ነን መንጋውን መጠበቅ አለብን፣ ይዘቱን ሳናቅ አንሸጥም ነው ምክንያቱ የሚሆነው። ግን አስተምህሮን በደንብ የሚያውቁ ከሆነ ያ ጥያቄ አይኖርም። እኔ በፍጹም የትም ቦታ ይሄ ጥያቄ ተነስቶብኝ አያውቅም። ግን ቅድም ስላልከው ነገር ትንሽ ፈርዘር ሄጄ ልናገር ማለት እግዚአብሔር ምንድን ነው ያለኝ እዚህ ስቀር ከ28 ዓመት በኋላ ያ ድምፅ ከመጣ ወደ አባቶች ሀገር ተመለስ በዚያም ቸርነትን አደርግልሃለሁ የሚል ድምፅ ከጅቡቲ ወደ ኢትዮጵያ መልሶኝ፣ ያ ድምፅ 28 ዓመት ካኖረኝ በኋላ ያንን ሰብሮ አሜሪካ ደግሞ እንድቆይ ያደረገኝ ድምፅ ምንድን ነው? እሱ ልንገረ እንዲህ የሚል ድምፅ ነው። ድንገት ነው እሁድ ቀን አርብ ቅዳሜ እሁድ ኮንፈረንስ አድርጌ 5 ኮንፈረንሶች ነበሩኝ እስኬጁል ያረኳቸው። እነሱን ጨርሼ ኤፕሪል መጨረሻ ላይ ነበር የምመለሰው። 3ኛው ኮንፈረንስ እሁድ አልቆ ሰኞ ዕለት ነው ይሄ ድምፅ ወደ እኔ የመጣው። ስለ አገርህ ከዚህ ቀደም ያሳየውህ ነገሮች የሚፈጸሙበት ጊዜ ነው እና አትመለስም የሚል ድምፅ ነው ውስጥ የሰማሁት። እቺ ናት በቃ አለቀ። ምንም ጭማሪም ቀናሽም የለው። እዚህ ጋር አንድ ነገር ማንሳት የምፈልገው እኔ በኢትዮጵያ ጉዳይ ላይ በሀገር ጉዳይ ላይ የሚሆኑትን ነገሮች እግዚአብሔር ሜጀር ጉዳዮች አስቀድሞ ይናገረኛል። እኛ የለመድነው ነቢያት የምንለው ወጥተው በአደባባይ የሚናገሩትን ብቻ ነው። የተለያዩ ግን መንገዶች እንዳሉት መታወቅ አለበት። እኔ ብዙ አገራዊ ጉዳዮችን እግዚአብሔር ያሳየኛል። ለምሳሌ አሁን በቅርቡ የተከሰተው የኢህአዴግ መፍረስና ደግሞ ህወሓት ላይ የተከሰተው ሁኔታ ጌታ በጣም ግልጽ በሆነ መንገድ ክሪስታል ክሊር በሆነ መንገድ የተናገረኝ በ1983 ዓመተ ምህረት ግንቦት 23 ሐሙስ ለአርብ አጥቢያ ነው። እንግዲህ አስሉት እናንተ የዛሬ ክሎስ ቱ 30 ዓመት ማለት ነው። ግንቦት 23 ማለት ግንቦት 20 ኢህአዴግ አዲስ አበባን ተቆጣጥሮ በሶስተኛው ቀን ማለት ነው። ማክሰኞ ቀን ነው ኢህአዴግ አዲስ አበባን የተቆጣጠረው። እኔ አርብ ማለዳ ላይ ነው አዳር ጸሎት ላይ አድረን ያንን ራእይ ያየሁት። ራእዩ በጣም ግልጽ ነው፣ ሰፊ ነው፣ ረጅም ነው። ግን መጨረሻ ላይ በምን አይነት መንገድ እንደሚጠፋ የሚያሳይ ነው። ይሄንን በዛኑ ሳምንት ሙሉ ወንጌል ውስጥ ላሉ ለአንዳንድ የቤተ ክርስቲያን መሪዎች ሄጄ ተናግሬያለሁ። ይሄንን መልእክት በቅርቤ ያሉ ብዙ ሰዎች ያውቁታል። ይሄንን መልእክት በባለስልጣኖች ደረጃ እንኳን ያሉ ሰዎች ያውቁታል። አስቀድሜ ተናግሬያለሁ ማለት ከጥቂት ዓመታት በፊት። ስለዚህ ይሄ አንዱ ነው። እንደዚህ አይነት ግን በርካታ መልእክቶች
በውስጥ የነበሩ የማስባቸው ምን ይሆን የምላቸው የምጸልይባቸው መልእክቶች ነበሩ። ምናልባት አንድ ቀን ጊዜ ሲፈቅድ በገሃድ አወጣቸው ይሆናል። ግን እግዚአብሔር እንዲሁ የጓዳ ጉዳይ ብቻ ሳይሆን ወይም ደግሞ የግለሰቦችን ጉዳይ ብቻ ሳይሆን በሀገር ጉዳይ ወሳኝ በሆኑ የሀገር ጉዳዮች ላይ የሚናገር አምላክ ነው። ብዙ አምጥቻለሁ፣ ብዙ አልቅሻለሁ፣ ብዙ ጮኸያለሁ፣ ከእግዚአብሔር ጋር ብዙ መንገዶችን ሄጃለሁ። እነዚህን አገራዊ መልእክቶችን በተመለከተ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ በርካቶች ናቸው። ደግሞ ሁሉም በሚገርም ሁኔታ ተፈጽመዋል፣ እየተፈጸሙም ነው። ስለዚህ ከአገር ጋር በተገናኘ ጉዳይ ነው እግዚአብሔር እዚህ እንድቀር የተናገረኝ። ምክንያቱም መልእክቱ ግልጽ ነው። ስለ አገርህ ከዚህ ቀደም ያሳየው ነገሮች የሚፈጸሙበት ጊዜ ነው እና አትመለስ ማለት እውነትም ልክ እኔ ከቀረሁበት ጊዜ አንስቶ ኢትዮጵያ ላይ ሁኔታዎች እየተቀየሩ መጡ። ቀድም እንዳልከው እኔም ኢንቮልቭ አድርግ ያለው ኢንቮልቭ ያደረኩት ግን ፖለቲካሊ አይደለም። ሰው መሳሳት የሌለበት ነገር ይሄ ነው። የጀስቲስ ጉዳይ ነው፣ የፍትህ ጉዳይ ነው። እኔ ፖለቲከኛ አይደለሁም፣ የመሆንም ፍላጎት የለኝም። ፖለቲካ ማለት የህዝብ አስተዳደር ነው፣ ሌላ ምንም ትርጉም የለውም። ፖለቲካን ከመሳተፍ አንጻር ማንም አንድ ሀገር ላይ የሚኖር የሚበላ የሚጠጣ የሚሰራ ሰው ፖለቲከኛ ነው። ምክንያቱም ህዝብ እስካለ ድረስ ያ ህዝብ ለምን ይህ አልሆነም ለምን ይህ ሆነ ብሎ መጠየቁ አይቀርም። ስለዚህ እነዚያ ኢሹዎች ደግሞ የህዝብ አስተዳደር ጉዳዮች ከሆኑ ፖለቲካዊ ናቸው ማለት ነው። እንደው ስሙን በጣም አግንነ ነው ሌላ ትርጉም ሰጥተ ነው ካልሆነ በስተቀር ግን መለየት ያለብን ምንድን ነው? ፕሮፌሽናል ፖለቲከኝነትና ማለት እንደ ስራዬ ብለው ፖለቲካን መያዝና እንደገና ደግሞ ስለ ፖለቲካ አስተያየት መስጠት የተለያዩ ነገሮች ናቸው። እኔ ግን የፍትህ ጥያቄ ነው ያነሳሁት። ያንን የፍትህ ጥያቄ ደግሞ ወደፊትም ቢሆን አነሳለሁኝ አግባብ ሆኖ ሲገኝ። እንዲሁ ዝም ብሎ የሆነ ነገር ስለተከሰተ ብቻ ብድግ ብሎ መናገር አይደለም። አንዳንድ ሰዎች ለምን አሁንስ እሺ እየሆኑ ስላሉት ነገሮች ለምን አትናገር የሚል ጥያቄ በጣም ይጠይቁኛል። ጥሩ ጥያቄ ነው፣ አግባብነት ያለው ጥያቄ ነው። ለምሳሌ ያኔ ሰዎች ተበደሉ፣ ተገደሉ ብለህ ተናግረሃል። አሁንስ ይሄ እየሆነ ለምን አትናገርም? እኔ አንድ የምለው አባባል አለኝ። ሰው ሁሉ ዝም ባለበት ጊዜ ለመናገር ድፍረት እንደሚጠይቅ ሁሉ ሰው ሁሉ በሚናገርበት ጊዜ ዝም ለማለትም ድፍረት ይጠይቃል። ስለዚህ የመናገሩን ድፍረት ብቻ ሳይሆን ማድነቅ ያለብን ዝም የማለትንም ድፍረት ማድነቅ ይገባል ብዬ እላለሁ። ምክንያቱም በውስጤ በጣም ብዙ ጩኸት አለ፣ ብዙ ትግል አለ፣ ብዙ ለቅሶ አለ። ግን አንደኛ የእግዚአብሔር መልእክተኛ እግዚአብሔር ሲናገር ነው የሚናገረው። ሁለተኛ ነገር ደግሞ ፍትሃዊ በሆነ መንገድ የሚናገረው። ስለ ፍትህ እየጠየቅ ፍትሃዊ ባልሆነ መንገድ የምጠይቅ ከሆነ ትክክል አይመጣም። ስለዚህ በመሬት ላይ ያለውን እጅግ በጣም ውስብስብ የሆነውን ሁኔታ ስለምረዳ ስለማነብ እንዲሁ ትላንት ጮክ ያለውና ዛሬም እጮሃለሁ ማለት አይደለም። የኔ ጥሪ የኔ ዋና ተልእኮ ወንጌል መስበክ ነው። ነገር ግን በመንገዴ ላይ ደግሞ የፍትህ ጥያቄ በሚነሳበት ጊዜ ያንን ማንሳት የወንጌል አካል ነው ብዬ ነው ማምነው። አመሰግናለሁ። ጌታ ይባርክ። ሁለት ነገሮች የመጨረሻ ልነገርህና ሁለት ጥያቄ የመጨረሻ አጠር አድርገህ መልስልኝና እንለያይ። አንደኛው ቅድም የተናገርከው ነገር ነበረ፣ እኔ ሲሄድ ነው መጽሐፉን የገዙት ያልከው። እዛ ድመንተን ላይ ሰዎች በዛ ሞራል እና በዛ ኢሞሽን ገዝተው ብዙዎቹ እንደማያነቡት እርግጠኛ ነኝ። አንተም ስትል ነበረ፣ ምክንያቱም በቃ ገዛውት አይነት ነገር ነው። አንድ እንዴት ነው መለወጥ የሚችለው? እሱ የመሪዎች ስራ መሆን አለበት ወይስ ምንድን ነው? አንዱ እሱ ነው። ሁለተኛው ደግሞ ታዲያ ወደ ምድራችንም ወደ ኢትዮጵያም ስንመጣ እንዴት ነው የንባብን ባህል ኢትዮጵያ ውስጥ መለወጥ የምንችለው?
አንዱ ችግር ብለን የምናስበው ለምሳሌ ያህል የሆነ ነገር አቅርቦ አልበላም ማለትና ሳያቀርብ አልበላም ማለት ይለያያል ብዬ አስባለሁ። ለምሳሌ አሁን ወጣቱ ላንብብ ቢል ሊያነብ ይችልበት ኤሪያ በሌለበት ላንብብ ሲል ብዙ ነገሮች አቬለብል ባልሆነበት ሁኔታ አያነብም ብንልም ምንም ብንልም እንደ ልባችን ልናገር እንችላለን። ግን ምንድን ነው ፕሮቫይድ ያደረገ? ለምሳሌ መጽሐፍ ልግዛ ቢል ለምሳሌ ቡክሾፕ እንኳን በአግባቡ የማያገኝበት ሀገር ውስጥ ላንብብ ቢል ማንበቢያ ቦታ ለማያገኝበት ሁኔታ ውስጥ ነው ያለው እና እንደ አገር ኢትዮጵያ ውስጥ እንዴት ነው ይህን ባህል መለወጥ የምንችለው? በምን አይነት መልክ መንቀሳቀስ አለብን? ሁለተኛው ደግሞ ይህ የእንትን የእውቅና እንቅስቃሴ ብቻ የሆነ ሩጫ የመጽሐፍ የመግዛት ነገርስ እንዴት አቁመን ትክክለኛ መጽሐፍቶችን ሰዎች በየጊዜው የሚወጡ መጽሐፍቶችን ቅድም እንዳልከው መሪዎች ብዙዎቹ አያነቡም። ስለማያነቡ ነው በነገራችን ላይ የሚከለክሏቸው አብዛኛዎቹን እንጂ እኔ የተከለከልኩ ያሏቸውን መጽሐፍቶችን አይቻቸው በጣም ጥሩ ጥሩ መጽሐፍቶች ናቸው የተከለከሉት። ለምሳሌ እንግዲህ በጣም ፓስተር ትኩ መጽሐፍ እንግዲህ ፓስተር ትኩ ታውቃቸዋለህ እና እሳቸው ራሳቸው የተከለከሉበት ሁኔታ ባለፈው ሲነግሩን ነበር። ብዙ መጽሐፍቶች ብዙ ጸሐፊዎች ማለት ፓስተር መራዊ እንደዚህ ይነግሩን ነበር እና ጥሩ ጥሩ መጽሐፍ ምንላቸው እንዲሁ ጀስት መሪዎች አካባቢ ያለ አንዳንድ ነገር አንብቦ ቅድም እንዳልኩ አንብቦ ጥሩ ነው አይደለም፣ ይሄ ነገር ይሸጥ አይሸጥ፣ ለህዝቡ ይጠቅማል አይጠቅምም፣ በጣም የጥሩ መሪ ኳሊቲ ነው ብዬ ነው በቃ አምናለሁ። በዚህ የሄደ መጽሐፍ ሁሉ መሸጥ የለበትም። በዚህኛው ጊዜ ስለሄድኩኝ እንደው በቃ እኔን ምናምን ብሎ መሸጥ የለባቸው። በቃ ለመንጋው የሚራራ ከሆነ ቆይ ወንድሜ ጥላውን አምጣው መጽሐፉን ብለው አንብቦ ጥሩ ከሆነ በሚቀጥለው ሳምንት አምጣው ብለው ራሳቸው አስተዋውቀው መሸጥ አለባቸው። ጥሩ መሪዎች ኳሊቲያቸው ይሄ ነው ብዬ አስባለሁ። ያ በዚህ አቅጣጫ ብዙ አልታደልንም ኢትዮጵያ ውስጥ በዚህ አይነት አመራር ሲስተም ውስጥ ብዙ የታደልን አይደለም። እዚህ እነዚህ ሁለት ነገሮች አንድ ከቲፎዞ ወጥቶ በቃ ትክክል መጽሐፉ ገብቶት መጽሐፉ እንደሚጠቅም አውቆ ያሬ ጥራውን እስኪመጣ ጠብቆ አይደል ያሬ ጥራውን መጽሐፍ አለ ሲባል ያኛውም ደግሞ የድመንተር አንድ ሁለት ቀን ሞክሮ ማስቀመጥ አይደለም። በደንብ ስለ መጽሐፉ አንብቦ ያምሰው ኤድመንተን ላይ የነበረው መሪ አንብቦ ይሄ መጽሐፍ ይጠቅማል ልትገዙት ይገባል ቢል እርግጠኛ ነኝ አንተ እስክትመጣ ድረስ አይጠብቅም። እሱ ራሱ በዚህ ጉዳይ ላይ ኢንቮልቭ አለማድረጉ ነው ብዬ የማስበው። ምክንያቱም ቅድም ያልከው ነገር አለ፣ ህዝባችን እኛ እንዲህ ነው ካለው ለመከተል እንዲህ ነው ካለው ለመግዛት ታማኝ። እኔ ሁመራ ሄጄ ባለፈው የነገርኳቸው ነበር 85 መጽሐፍ ይዤ ሄጃለሁ ከአዲስ አበባ ሁመራ ላገለግል በላስቲርም ታሳስላል። የሚገርመው እና የሚደንቅ ምስኪኖች ናቸው እንግዲህ ሁመራን አንተ በደንብ ስለምታውቀው ወንጌል ያሬድ በጣም ብዙ ሀገር ስለዞርክ ማለት ሁመራ ሙሉ ወንጌል ይጃለሁ ከጊምቢ ነው ዲማ ከሚባል ቦታ ሁሉ መጥተዋል። ኮንፈረንስ ማለት መጥተው በጣም የተገረምኩት አንድ ቀን ተናግሬ አምጠዋል። አይ በሚቀጥለው ቀን የመጣው ብዬ በሁለተኛ 85ቱን መጽሐፍ እኔ እንደውም ካልተሸጠ በቃ ሰጠቻቸው መጣለ ሄድኩት። 85ቱን መጽሐፍ በገንዘባቸው ገዝተውኛል። ለምሮ ሲባል ስለ መጽሐፍ ጥቅም እንዳወራ ስለፈቀዱና ስለተናገሩ። ስለዚህ ህዝቡ ጋር ሳይሆን ችግሩ ያለው ለእኔ መሪው ጋር ያለው። ለመሪዎችስ ምንድን ነው የምትላቸው? አሁን ባለህበት አሜሪካ ውስጥ ላሉ ውስጥ መሪዎች አሜሪካ ድረስ የሄደ መጽሐፍ ከፊት ለፊት ገጽ የማይወድስ ሰው ስላለ ብቻ ውስጡን ሳያውቁት የፓስተር ስሜን መጽሐፍ በቀጥታ መልሰውለታል። አሜሪካ ድረስ የተላከ መጽሐፍ ማለት መጽሐፉ ጥሩ ነው፣ ከፊት ለፊት ግን የመለስ ዜናዊ መጽሐፍ የመለስ ዜናዊ ሶስት መልካም ስራዎች ምናምን ብሎ የተጻፈ ነገር ስላለ የመለስ ዜናዊ ስም ስላለበት ብለው የብዙ እኮ የጥቁር ሰዎች ስም እኮ ምሳሌ ሲሰጥ ተቀብለን የነበረን ሰዎች ያን ምሳሌ ስላዩት ብቻ የመለሱ አሜሪካ ዲሲ ላይ ያሉ ከዛ ደግሞ አዲያም ሰገድ አገርም ያሉ ሰዎች ተጠቁሞ መጽሐፉን የመለሱበት ሁኔታ አለ። እንዲህ አይነት መሪዎች ባሉበት አገር ነው ያለው ማለት ነው። ይሄ እንግዲህ የሰማነውን በዚህ ሚዲያ ላይ ወደ ኋላ ብትሄድ የሰማነውን ነገር ነው። ነገር ለእነዚህ መሪዎችስ ምንድን ነው? እንደ አንባቢ እንደ ጸሐፊ እንደገና ጎልደን ኦይል ብለ ደግሞ ብዙዎች እንዲማሩ ብዙዎች እንዲያነቡ እየረ የምትሰራበት ስራ ውስጥ 12 ዓመት የቆየ ፍቃድ ኖሮ እዚያ የምትንቀሳቀስ ከሆነ ለእነዚህ መሪዎችስ ምን አይነት ምክር ነው ያለው? እነዚህ መሪዎች ካልተለወጡ፣ እነዚህ መሪዎች ካልቀሰቀሱ፣ እነዚህ መሪዎች ካልተንቀሳቀሱ ህዝቡ ውስጥ በትክክል ወደዚህ ወደ ንባብ ይመጣሉ? ያም ህዝብ አለማንበቡ ይመስለኛል። ከኢትዮጵያ ውስጥ ስንመጣ ያው የምታውቀው ነው፣ ልብስ ነው ይዘን የምንመጣው እንጂ መጽሐፍ ይዘን አንመጣም አይደል? ከአሜሪካ ብዙዎቻችን። ለምንድን ነው የሆነው ያ ሲባል እርግጠኛ ነኝ የንባብ ጥቅምን እዛ ያለው ማህበረሰብ እንደ ኑሮ ለማሸነፍ ያለ ሩጫ እንዳለ ሆኖ እሱን እንትን ሳልል ማለት ኑሮን ለማሸነፍ ያለን ሩጫ ሳልጋፋ፣ ግን እንደ አገልጋይ እንደ ቀጣይ ዘመን ወይም ሌላ ዓለም እንደሚጠብቅ ሰው እንደ ባላደራ ሰው መሪዎች ያደረጉት ነገር
በምን አቅጣጫ ታየዋለህ? እና አንድ በመሪው ዙሪያ ለት ይሄ የሙቭመንት ወይም ደግሞ የውቅና ጉዳይ ሲሆን መጻፉ ጠቀሜታው የሚለውን ነገር በምን አይነት መልክ ነው? ሶስተኛ ደግሞ ወደ ኢትዮጵያ ያለውን ማህበረሰብ በምን አይነት መልክ ነው አቬለብል እናደርግለት? የሚያነበውን መጽሐፍ የሚያነብበትን ቦታ ለአንድ ምሳሌ የተናገር ይልጨርስ። እኔ ለምሳሌ ቤቴ ጎተራ ነው፣ ተሻገሩ። ቢሮዬ አበሩስ ነው። ከአበሩስ ተነስቼ ቤቴ እስክመጣ 35 ደቂቃ ይፈጅብኛል። 35 ደቂቃ የሚፈጅብኝ መንገድ ላይ በትንሹ 40 አካባቢ 20 ምናምን ጫት ቤት 20 ምናምን ደግሞ መጠጥ ቤት ያገኛሉ። አንድም ቦክሾፕ አለ፣ አንድም የማንበቢያ ስፍራ የለም። አሁን ይህ ወጣት አሁን ይህን ትውልድ በምን አይነት መልክ ነው መለወጥ የምንችለው? እንዴት ነው ኮንትሪቢዩት የምናደርግበት? እንደ ሀገር አሁን ፕሮቴስታንት በሚለውን ብቻ ሳይሆን ኃላፊነት እንዳለበት ቢሆን ጥሩ። እንደ ሀገርስ ይህን እንዴት ታየዋለህና እነዚህ ሶስት ነገሮች እስኪ አስታርቀልት ነግረኝ ደስ ይለኛል። ወንድሜ ጥላሁን፣ እኔ አሁን ከጥቂት ደቂቃ በኋላ ኖርዌይ መግባት አለብኝ። ስለዚህ ጥያቄህን ሙሉ በሙሉ አልመልስም፣ ግን አንድ ነገር ብቻ ብዬ ልውጣ። በጣም መሰረታዊ ይመስለኛል። ህፃናት ላይ እንስራ። ልጆች ላይ ገና በፎርማቲቭ ኤጅ ላይ ያሉ ህፃናት ላይ ልጆች ላይ እንስራ። ትላልቆችም ላይ ከሰራን ትላልቆቹን ለመለወጥ ሳይሆን ትላልቆቹ ወላጆች ናቸውና ልጆቻቸውን እንዲለውጡ እነሱ ላይ እንስራ፣ በእነሱ በኩል ልጆቻቸውን ለማግኘት። መምህራን ላይ እንስራ፣ ልጆችን ስለሚያገኘው በተለይ በነርሰሪ በኪንደርጋርተን በኤሌመንተሪ ባሉ መምህራን ላይ ለነሱ ኮንፈረንሶችን በማዘጋጀት ምን በማለት እነሱ ላይ እንስራ፣ ሴሚናሮችን ምኖችን። ሚዲያዎችን ተጠቅመን ለልጆች ታርጌትድ የሆኑ ልጆች ብዙ የሚያያቸው ሚዲያዎች ላይ እነዚህ ነገሮች በመክተት እንስራ። ሌላው አስቸጋሪ ነው፣ ገባህ? የአደገን ዛፍ ማቃናት ይሆናል። እድሜው ለገፋ ውሻ አዲስ ትሪክ ለማስተማር መሞከር ሊሆን ይችላል። አስቸጋሪ ነው። ስለዚህ ልጆች ላይ እንስራ። እግዚአብሔር ይባርካችሁ። ጌታ ይባርክ። እሺ፣ ታንክ ዩ ማስተር፣ እናመሰግናለን። ጌታ ለመሪዎች አንድ ነገር ብትል ደስ ይለኝ ነበር። አይ መሄድ አለበት፣ መሄድ ስላለበት ነው እኔም እንትን ያላረኩት። ጌታ የተባረከ ይሁን። ያለበትን እንግዲህ አውድ ካየነው ምን ማለት እንደሆነ ያው ይገባችኋል። ይሄ መልእክት ያው ብዙ ጊዜ ይሰማል። አንድ ዛፍ ተጣሞ ካደገ በኋላ ማቃናት የሚባለው ነገር አስቸጋሪ ነው የሚለው በእኛም ፕላትፎርም ላይ ብዙ መሪዎች፣ ብዙ አገልጋዮች ይናገራሉ። መሪዎች ላይ ለመስራት አሁን በአሁኑ ዘመን በጣም የከበደበት ዘመን እንደሆነ ነው እያየንም ያለ ነው። እሱ ይመስላል እንግዲህ ብዙ ጊዜ የመሪዎች ችግር አለ እና ያንን የመሪዎች ችግር እንዴት አድርገን ቀርፈን ያንን እናሳድግ የሚለው ጉዳይ ላይ ብዙዎቹ እንግዲህ የሚሰጡ ጥያቄ መልስ ምንድን ነው? አንደኛ ይሄ ነው። በቃ ያው እነሱን ተዋቸው። ያው ሊቀየሩ አይችሉም፣ ሊለወጡ አይችሉም መሪዎቹ። ያው አስተዳደሩ፣ አሰራሩ አይቀየርም የሚል መረዳት አለ። ባይ ዘ ወይ እንደዚህ ብዙ ሰምቻለሁ፣ በጣም ብዙ ሰምተናል እንደምታወቀው ነው። ሌሎች ደግሞ የሚሉት ምንድን ነው? ጥሩ ጥሩ የሆኑ ምሳሌ የሆኑ መሪዎችን፣ ተቋሞችን አምጥቶ እነሱ ምሳሌ የሆኑበትን መንገድ ማሳየት የሚለው ነው። በጣም የሚገርም ነገር አሁን የካናዳው ህብረት ብዙ በአስተዳደርም በስራም ትልቅ ምሳሌ የሆኑ ያሉ ህብረቶች ናቸው። ግሩም ህብረት ነው። ብዙ ነገሮች እያየን ነው እና ያንን ነገር ጥሩ ጥሩ የሆኑትን ነገሮች ማሳየት ነው። እኔ እንዲያው አንተን አንድ ነገር ልጠይቅ ከዚሁ ጋር አብሮ እርስ በርሳችንም ስለምንወያይ፣ አይ ቲንክ አቶ ጌታቸው ወጥቷል፣ ጊዜም ስለሌለው ነው መሰለኝ እንትን ሆኖ ፌል አድርጎበት ነው ኔትወርኩ ጽፎልኛል።
እሺ ፌል አረገብኝ አለ። በጣም ሮጦ ነው የመጣው ደክሞት፣ እንደገና ፌል አረገበት አልቻለም። ለዛ ነው እንደው አንተ ጋር አብሬ ከዚሁ ጋር አብሮ እኔም እንግዲህ 10 ሰዓት ተኩል አካባቢ ፕሮግራም አለኝ ከአንድ 40 ደቂቃ በኋላ፣ አንተም መሽቶብሃል። ግን 2 ጥያቄዎች እዚሁ ጋር እንዲሁ ዝም ብለን ብንወያይ፣ በሀገራችን ያሉ እንግዲህ መጽሐፍት ብቻ አይደለም የሚገፉት፣ ሚኒስትሪዎችም ብዙ ተቀባይነት የላቸውም ይመስለኛል፣ ባልሳሳት። እንግዲህ የበለጠ አንተ ስለ ኖርክ ታስረዳናለህ። ስለዚህ ሚኒስትሪዎች ወይ ገፍተው ይወጣሉ ወይ ደግሞ ተገፍተው ይወጣሉ። ስለዚህ ብቻቸውን ይሆናሉ። ሚኒስትሪ በቤተ ክርስቲያን ስር መሆን አለበት የሚባል ያው እምነት አለ። ግን ያም ቢሆን ግን ሚኒስትሪዎች ምን ያህል ታቅፈዋል፣ በቤተ ክርስቲያን ምን ያህል ተይዘዋል፣ ምን ያህል ስራው ፍሬያማ ሆኗል የሚለው እስቲ እንዲሁ አንተ ብታሳየን። አንዳንድ ሚኒስትሪዎች ትልልቅ ናቸው፣ እንደነ ወርልድ ቪዥን የመሳሰሉ እንደነ ሬድ ክሮስ የመሳሰሉ ትልልቅ እነ ቢሊ ግራም አሶሲሽን ብዙ የተለያዩ ሚኒስትሪዎች አሉ። ማርሊኒኪ ሚኒስትሪ በሚኒስትሪዎቻቸው ከቤተ ክርስቲያን የበለጠ ግዙፍ ሆነው ይሰራሉ። እና እነዚህ ሚኒስትሪዎች በእርግጥ ነው በቤተ ክርስቲያን ስር እንዴት መሆን ይችላሉ የሚለው አንደኛው ጥያቄ ነው። ሁለተኛ ያለን ሲስተም እንግዲህ የወንጌላውያናች አማኞች ያለው ሲስተም መዋቅሩ፣ አስተዳደሩ፣ አሰራሩ እንግዲህ ብዙ ችግሮች አሉት። ግን አንደኛ ከሲስተሙ ጋር መሻሻል የሚገባውን ነገር ለማሻሻል ምን ማድረግ አለብን የሚለው ነገር በጣም አስፈላጊ ነው። ሌላው ብዙ ሰዎች ይተቻሉ። እንደሚታየው አሁን ኢትዮጵያ ውስጥ ተምረዋል፣ ሃይ ስኩል ጨርሰዋል፣ ኮሌጅ ገብተዋል። በመንግስት ዋጋ ነው ይህ ሁሉ ነገር የደረሳቸው እና ያንን አፕሪሼት አድርገን ያንን በጣም ድንቅ የሆነውን ነገር ተጠቅመን፣ ነገር ግን ከመዋቅሩና ከአሰራሩ ጋር አብሮ ድጋፍ የሚሆኑ ነገሮችን ማድረግ የሚባለው ነገር እንዴት ሊሆንስ ይችላል የሚለው እስኪ እንዲሁ ከዚች ላይ ትንሽ ሀሳብ ብሰጠን እና በዚሁ ዙሪያ ላይ አጠቃለን ደስ ይለኛል። እንግዲህ ስለ ሚኒስትሪ ከማውራታችን በፊት ሚኒስትሪ ለምን አስፈለገ የሚለው ነገር ኢምፖርታንት ነው ብዬ አስባለሁ። ለምን አስፈለገ ሚኒስትሪ? ምክንያቱም ምድር ላይ ክርስቶስን የወከለችው ቤተክርስቲያን ናት። ስለዚህ ቤተክርስቲያን ከሆነች ቤተክርስቲያን ናት ወክላ ሁሉን ነገር ማድረግ ያለባት። ወደ ሐዋርያት ስራ ላይ ስንሄድ ሁሉን ነገር ፕሮቫይድ ታደርግ የነበረችው ቤተክርስቲያን ናት። ለምሳሌ የነበሩ ሐዋርያት ስራ ምዕራፍ 2 ላይ መንፈስ ቅዱስ ከመጣ በኋላ ቅዱሳን ሲመጡ ያለው ገንዘብ አንድ ላይ ነበር። ስለዚህ ችግረኛ አልነበረም። አብሮ ይበሉ ነበር፣ አብሮ ይጠጡ ነበር። ስለዚህ የበረታች ቤተክርስቲያን እግዚአብሔር ቃል እያሸነፈ በሐዋርያት ስራ ላይ በጣም ኤክስፓንድ እያደረገች እየሰፋች የሄደችበት ሁኔታ እንመለከታለን። እዚህ መጀመሪያ ሚኒስትሪ ያስፈለገበት ኬዝ ምንድን ነው ሲባል ቤተክርስቲያን ልትሰራ ያልቻለችውን ስራ ለመስራት ነው። ቤተክርስቲያን ልደርስ ያልቻለችውን ነገር ለመድረስ ነው። ሚኒስትሪ ሳይሆን ሚኒስትሪ የትኛው ሚኒስትሪ አስተዋጽኦ ለቤተክርስቲያን እዚህ ቤተክርስቲያንን ማሳመር ነው። ምክንያቱም ሙሽራ ቤተክርስቲያን ስለሆነች ማለት ነው። እንደ ክርስቲያን እንግዲህ ስንመለከት ሚኒስትሪ ያ ስለዚህ ቤተክርስቲያን መስራት ስላልቻለች አሁን ለምሳሌ በሲምፕል ግሬት ኮሚሽንን ብንወስድ ወንጌል ስርጭት ማለት ነው። አሁን ወንጌል ስርጭትን አሁን ታላቁን ተልእኮ ስንመለከት ታላቁ ተልእኮ ለግሬት ኮሚሽን ማንሰጠው፣ ግሬት ኮሚሽን ራሱ የተሰጠው ለቤተክርስቲያን። ግን ቤተክርስቲያን ይህን ነገር ማድረግ ስላልቻለች፣ ቤተክርስቲያን ይህን ነገር መስራት ስላልቻለች ግሬት ኮሚሽን ራሱ ይህንን ማንቀሳቀስ ጀመረ። ይህን የሚያንቀሳቀሰው ግሬት ኮሚሽን መስክሮ ለራሱ የሚያደርጋቸው ምንም ሰዎች የሉትም፣ ወስዶ የሚሰጠው ለቤተክርስቲያን። አሁንም ከረንትሊ እየሰራ ያለው ከቤተክርስቲያን ጋር። ስለዚህ መጀመሪያ ሚኒስትሪዎች ራሳቸው ያስፈለጉት ለምንድን ነው ሲባል ቤተክርስቲያን መስራት ያልቻለችውን ስራ ለመስራት ነው። እና ወርልድ ቪዥን ሰዎችን መመገብ፣ ለሰዎች መልካም ነገር ማድረግ ምናምን ነገር እኮ እነ ሐዋርያው ጳውሎስ እኮ ወላጅ የሌላቸው ልጆች መርዳት እነ ጴጥሮስም ሲነግሩን፣ እንደገና ደግሞ ባልቴት የሆነችዋን መርዳት ለቤተክርስቲያን አይከብዳትም ብሎ ሲናገር ችግረኞችን እንድናስብ እንደውም ገላትያ ምዕራፍ 2 ላይ ስንመለከት ጳውሎስን የነገረው ጴጥሮስ ድሆችን አስብ ሲለው እሺ አለኝ ቀኝ እጄንም ሰጠኝ ብሎ የተነጋገሩት ያ ነው ድሆችን ማሰብ ነው። ስለዚህ ኮምፓሽንንም ስንመለከት ወላጅ የሌላቸው ልጆች መርዳት ነው። ስለዚህ እያንዳንዱ ሚኒስትሪ ስንመለከት የቤተክርስቲያን ያልሰራችውን ስራ ለመስራት
የወጡ እንጂ በራሳቸው ራሳቸውን ችለው ቤተክርስቲያናል ሊሆኑ አይችሉም። ስለዚህ መጀመሪያ ቆመን ማስተመቻል ያለብን ሚኒስትሪ ራሱ የቤተክርስቲያንን ስራ እንደሚሰራ የተረዱ ሰዎች ከሚኒስትሪ ጋር አብረው መቆም ችለው የራሳቸውን ገንዘብ ኑሯቸው ሁሉን አሳልፈው መስጠት ስለቻሉ ብዙ ሚኒስትሪዎች ኤክሴል አድርገዋል። በጣም ብዙ ሚኒስትሪዎች ሰክሰስፉል ሆኗል ኢትዮጵያ ዓለም ላይ። ካምፓስ ክሩሴድ ወደኛ ሀገር ግን ስንመጣ አንዱ ትልቁ ችግር ምንድነው ከተባለ ሚኒስትሪ የሚባለው ነገር ራሱ አሁን ብዙ ቤተክርስቲያን ለምሳሌ ቤተክርስቲያን የሆኑት ሚኒስትሪ ሆነው ስላላዋጣቸው ነው ወደዛ የዞሩት እንጂ ቤተክርስቲያን የሚል ቪዥን አልነበረም የነበራቸው አብዛኞቹ። ምክንያቱም አንዳንዶቹ ለምሳሌ ደህንነት ማስተማሪያ እንኳን ሞጁል የሌላቸው ቤተክርስቲያን የተባሉ ቸርቾች እንዳሉ አውቃለሁ። ከሙሉ ወንጌል ከቃለ ሕይወት ከእንትን ምናምን ተወስዶ ደህንነት እያስተማሩ የቀጠሉ ብዙ ቸርቾች እኮ አሉ አሁን ድረስ ማለት ነው። ስለዚህ ምንድን ነው ችግሩ ከተባለ ኢትዮጵያ ውስጥ ሚኒስትሪ እንዳይሄድ የሆነበት የሃይማኖትም ወርሶን የነበረበት ሲስተም ስላለ ገንዘብን በቤተክርስቲያን መስጠት ነው ከቤተክርስቲያን ውጪ መስጠት ተብሎ የተነገረ ህዝብ ነው እንጂ ሚኒስትሪ በራሱ ቤተክርስቲያንን የሚያግዝ ከቤተክርስቲያንን ክፍተት እየሞላ እንደሆነ ቢረዳ ማህበረሰቡ ለሚኒስትሪ ያለው ኮንትሪቢሽን ከፍተኛ ነው የሚሆነው። አሁን አንዳንዴ ይላለው ስለ ሚኒስትሪ ሲታሰብ በአብዛኛው የሆነ ቦታ ስንሄድ ሳንቲም ዘርተ ለእኔ እንደምንሰጥና የሆነ ቦታ ስንደርስ ደግሞ ብር እንደምንሰጥ አይነት ነገር ነው። የሆነ ሳንቲም ነገር ሚኒስትሪ ላይ ኮንትሪቢዩት ሊደረግ ይችላል። የሆነ ትልቁ ነገር ቸርች ላይ ይሄዳል። ስለዚህ ሚኒስትሪ መጀመሪያ ለምን አስፈለገ ብሎ መመለስ፣ ቤተክርስቲያን ያልደረሰችውን ነገር ለመድረስ የተንቀሳቀሰ አገልግሎት ነው። ስለዚህ ቤተክርስቲያንም እየሰራች ነው፣ ሚኒስትሪው የሚሰራው ለቤተክርስቲያን። ስለዚህ ከቤተክርስቲያን ያነሳ አይደለም ሚኒስትሪ ራሱ። አሁን ግሬት ኮሚሽንን መደገፍ ቤተክርስቲያን እንደመደገፍ ነው። ለብሮ ሲባል ቤተክርስቲያን መሄድ ባልችልበት ሚሽነሪዎችን ልኮ ወንጌል እየተናገረን ያሉት ወንጌል እየሰበኩ ነው ያሉት። ስለዚህ እነዚህን ሰዎች እኮ ማገልገል ቤተክርስቲያን እንደማገልገል ነው ማለት ነው። ግን አሁን እንደዛ ሳይሆን ለግሬት ኮሚሽን የሆነች ነገር ማዋጣት፣ ለቤተክርስቲያን ደግሞ የሆነ ነገር ማድረግ አይነት ነገር የሆነው እኔ ካለመረዳት የመጣ ነው። ስለዚህ ኢትዮጵያ ውስጥ ብዙ ሚኒስትሪዎች ተጀምረው ቆመዋል፣ ብዙ ሚኒስትሪዎች ደግሞ ቀጭጨዋል፣ ብዙ ሚኒስትሪዎች ብዙ የተዋጣላቸው አይደሉም። ለብሎ ሲባል መረዳቱ የመጣው ወይም መረዳታችን ጤነኛ ነው ብዬ ስለማላስብ ነው። ቅድም እንዳልከው እንደ ግሬት ኮሚሽን፣ እንደ ካምፓስ ክሩሴድ፣ እንደ ኮምፓሽን፣ እንደ ወርልድ ቪዥን ያሉ ድርጅቶችን ስንመለከት የውጭው ማህበረሰብ ንቁም ስለነበረ ስለገባው መረዳቱ ስለነበረው እነዚህን ነገሮች ዓለም አቀፋዊ የማድረግ እድል አግኝቷል። ለምን ሲባል ገብቶታል፣ ለሚሰሩ ስራ ስለገባው ገንዘባቸውን ኑሮ I think network ወይ ደግሞ ስልክ ገብቶበት whatever it is ተመልሶ ይመጣል። ሶሪ እሺ ገብቷቸው ከሚለው ነው የቆመው ስራ እየሰሩ እንደሆነ ገብቷቸው የጌታ እንደሆነ። አዎ የውጪ ያሉ ሰዎች እውቀቱም ገባቸው መረዳቱም ስላገኙት የጌታ ስራና ቸርች ውስጥ የጎደለውን ነገር የሚሰራ እንደሆነ ሚኒስትሪ ስላመኑ ህይወታቸውን ገንዘባቸውን ጊዜያቸውን መስጠት ቻሉ። ወደኛ ማህበረሰብ ስንመጣ ሚኒስትሪም በዚህ መንገድ የተረዳ ማህበረሰብ ብዙ አይደለም። ስለዚህ የሆነን ነገር ቤተክርስቲያን ላይ ማድረግ እንጂ ሚኒስትሪ ላይ ማድረግን ብዙ ፍቃደኛም አይደለም። ቤተክርስቲያንም ደግሞ ሚኒስትሪን አቅፋ ለዛ ሚኒስትሪው ቅና ሰጣ ለዛ ሚኒስትሪ የሚያስፈልገውን በጀት እኮ ብትመድብ መውጣትም አያስፈልገው ሚኒስትሪ በቸርች ውስጥ መሆን ይችላል። ግን ቤተክርስቲያንም ለዛ ሚኒስትሪ እውቅና አለመስጠት ችግር ስላለ እንደውም እስከ ነጭራሻው አንዳንዴ ሚኒስትሪው ከታወቀ የድንገት የቤተክርስቲያንም ገንዘብ ሼር ያደርጋል ተብሎ ስለሚታሰብ ሌላም አይነት መንገድ ስለሆነ ብዙ ሚኒስትሪዎች ኢትዮጵያ ውስጥ ተጀምረው ቆመዋል፣ ያሉትም ቀጭጨዋል። በቃ ብዙም ያን ያህል ኤክስን ማድረግ አልቻሉ፣ ብዙዎቹም ደግሞ ቻሌንጅ ውስጥ ያልፉ። ስለዚህ እኔ የመረዳት ጉዳይ ነው ብዬ ነው የማስበው። ስለዚህ ሚኒስትር መጀመሪያ ለምን አስፈለገ፣ ከዛ በኋላ ደግሞ ምንድን ነው የሚለውን ነገር መመለስ አለብን። ለምን አስፈለገ? ቤተክርስቲያን ውስጥ የጎደለን ነገር ለመሙላት ነው ያስፈለገው። ቤተክርስቲያን እንዳልኩት ብትሞላ ሚኒስትር አያስፈልግም።
ስላልሞላች ያንን ጎዶል ለመሙላት እነዚህ ሚኒስትሪዎች አስፈልጉ። እነዚህ ሚኒስትሪዎች ከቸርች የተናነሱ አይደሉም፣ ለቸርች ግብአት ናቸው፣ ለቸርች ውበት ናቸው፣ ለቸርች አቅም ናቸው፣ ለቸርች ትክክለኛ የሆኑ ኢንፑቶች ናቸው ማለት ነው። ውበቷን የሚያመጡ ናቸው። አሁን ወጦ የማይመሰክር ማህበረሰብ ቸርች ውስጥ ካለ እንደነ ግሬት ኮሚሽን አይነቶች ወጦ በመስመስከር ወደ ቸርች ይቀላቀላሉ ማለት ነው። በስነ ጽሁፍ ደረጃ ለምሳሌ የማይጽፍ ቸርች ውስጥ የማይጽፍ ሰው ካለ የስነ ጽሁፍ ላይ ያሉ ሰዎች ሲጽፉ ማህበረሰቡን በጽሁፍ ይደርሱታል ማለት ነው። በራሪ ወረቀቶችንም እኮ መጽሐፍ በራሱ ስነ ጽሁፍ ችሎታ ያስፈልገዋል። እኛ 30 ዓመት እኮ 20 ዓመት እኮ ነው ትራክት እንኳን አልቀየርንም እኮ በጣም በሚያስገርም ሁኔታ። የድሮን ትራክት እኮ ነው ፕሪንት እያደረግን እስካሁን ደስ ምንሰጠው። አሁን እንኳን ዘመኑ ኮንሲደር ያደረገ እኮ ትራክት እንኳን የለን። ለም ሲባል ስነ ጽሁፍ ብዙ ቢበረታታ ብዙ ጸሐፊዎች ይኖራሉ። የዛሬ 10 ምናምን ዓመት የተጻፈ ትራክት አረምንበት ነው ዛሬ ድረስ። ስለዚህ እኔ የመረዳቱ ሚኒስትሪ የምን አስፈለገ? ያስፈለገው ቤተክርስቲያን ውስጥ ያለውን ነገር ለመሙላት ነው። ኦኬ፣ እንደዛ ከሆነ ሚኒስትሪ ማገልገል ከሚኒስትሪ ጋር አብሮ መስራት ቤተክርስቲያን እንደማገልገል እንደሆነ እውቀት ለገባው ማህበረሰብ ሚኒስትሪ በዓለም ደረጃ እንኳን ተጽዕኖ እንዲያመጣ እንደነ ኮምፓሽን ለግረት ኮሚሽን እንደ ካምፓስ ክሩሴድ እንደ ወርልድ ቪዥን የመሳሰሉ ነገሮች ተጽዕኖ ያመጣሉ። ለምሳሌ የነ ቢሊ ግራሃም አገልግሎት አፍሪካ የተለያየ ዓለምን ሲደርስ ሚኒስትሪ ነው። የነ ቤኒን ለምሳሌ ሚኒስትሪ ነው። ስለዚህ የትኛውም ሀገር ላይ ሄዶ ህንድ ምናምን ያን ሁሉ ብር ሲያወጡና ወንጌል ሲሰሩ ቸርች ነው በቃ ያው የክርስቶስን ቦንኬንም ነቤኒ። ስለዚህ ምንድን ነው ማህበረሰቡ ሲነቃ መረዳቱ ሲገባው ሚኒስትሪ ቸርችን እንደማገልገል ለቸርች ግብአት እንደሆነ ሲገባው ቀላል ነው ብዬ አስባለሁ። እና ያንን ማስረጽ በጣም ወሳኝ ነው ብዬ አስባለሁ። እና ብዙ ኢትዮጵያኖች ላይ በዚህ አቅጣጫ ላይ ይሄ መረዳት በደንብ ዲፋይን ተደርጎ ሚኒስትሪ ምንድን ነው ዲፋይን ተደርጎ በደንብ የተነገረ ነገር የለም። እና ብዙ እንደውም ድንገት ራ ያለኝ ካልክ ሚኒስትሪ ምናምን ካሰብክ ጸልየው በዛው በሩቅ ያደርጉሃል እንጂ እንድትቀርብም የሚያደርጉበት ሁኔታ የለም። ብዙም ያን ያህል እንደው ቸርች የረዳችኝ በሚኒስትሪን ምናምን የሚል ብዙ አናገኝም። ብዙዎች በጥረት በሙከራ እና በቸርነት አንዳንድ ሰዎች ቸርነት እያደረጉላቸው እየቀጠሉ ያሉ ሚኒስትሪዎች አሉ እንጂ እንደተነሱት ፓሽኔትድ ሆነው ሰዎች እንደተነሱት ለሪያዎች ፓሽኔትድ ሆነው እንደተነሱት የሚያስፈልጋቸውን አቅም የሚሰጡ ኃይሎች እና ሰዎች ቢኖሩ ኖሮ ብዙ ሚኒስትሪዎች ከኢትዮጵያ አልፎ አፍሪካ ከዛም ሌሎችን መድረስ ይችላሉ ብዬ አስባለሁ። እና ይሄ እውቀት ነው ይሄ እውቀት ችግር ነው ብዬ ነው እኔ የማስበው። ይሄ የኔ እንደዛ ነው የምረዳው። ጌታ ይባርክ። ይገርመሃል፣ በነጮቹ ዙሪያ ይሄ የተጠየቀው ጥያቄ ይጠየቃል። እና ታፕ የሆኑ ቴዎሎጂያንስ እንደነ ጃን ፓይፐር፣ ጃን ማከርተር የመሳሰሉ ግሩም ጸሐፊዎች በዚህ ዙሪያ ላይ ብዙ መልስ ሰጥተዋል። እና የሰጡት መልስ ወደ ሀገራችን ቢመጣ እነዚህ እንግዲህ ጤናማ አስተማሪ የተባሉ ግሩም አስተማሪዎች ዓለም የሚያውቃቸው ማለት ነው። በጣም የሚገርም ወደ ሀገራችን ላይ የአይነት መረዳት ቢመጣ ላሉ ምን ያህል ግጭትንም ምን ያህልም ስራ በሰራ ያው ፍሪክሽን ሊመጣ ይችላል፣ ግን ምን ያህል ስራ በሰራ ብዬ አስባለሁ። እና የነጮቹ ሜንታሊቲ በጣም በቃ የሄደ ነው። ኢቭን በቤተ ክርስቲያን ውስጥ ያለውን እና ምናልባት እንዲያው በዚህ ዙሪያ ላይ ለማወቅ የምትፈልጉ ወንድሞች ካላችሁ እስቲ ሪሰርች ጥሩ ነው። ፓስተር ያለው ሪሰርች እናደርግ። የምዕራባውያን ቤተ እምነቶች ኢቫንጀሊካል አሶሲሽኖች፣ ባፕቲስቶች፣ ሉትራኖች፣ ሜቶዲስቶች፣ ፕሬስባይቴሪያንስ እነዚህ የመሳሰሉ እምነታቸው ምንድን ነው? በሚኒስትሪ ዙሪያ ላይ ያላቸው አቋም እንዴት? እንደነ ወርልድ እንደ ኮምፓሽን እንደነ ወርልድ ቪዥን የመሳሰሉት እንዴት ሊያድጉ ቻሉ የሚለው ነገር ብታዩት በጣም ብዙ አለ እዛ ላይ። እና ያንን እመክራለሁ። የሚቀጥለው ሳምንት እንግዲህ አቶ ጌታቸው ይገባል ብለን እናስባለን። ጌታ ይባርከው ወንድሜ ፓስተር ያሬድ ጥላሁን፣ እንደዚሁ ወንድሜ ጥሌ ከእኛ ጋር ሆነ አብረህ ይህንን ጊዜ ስለተካፈልክ። ያ ብቻ አይደለም፣ ሙሉን ስራ አንተነህ እየሰራ ያለኸው እና በዚህ ዙሪያ ላይ ሰዎችን በማምጣት
ጥያቄዎችን በማዘጋጀት እንደዚሁ ደግሞ ብዙ ስራዎችን እየሰራ ያለ ወንድማችን ነው እና የእሱን የልህቀትን አገልግሎት ዋጋ እየከፈለ እንኳን አሁን እንኳን እንደዚህ በጨለማ እዚህ ኢትዮጵያ ውስጥ ጨልሟል ተቀምጦ ማገልገል በጣም ቀላል አይደለም። ዋጋና መስዋዕት እየከፈለ ነው እና ከሱ ጋር አብራችሁ ሆናችሁ እንድትሰሩ ወጣቶች በይበልጥ ወጣቶች እየከፈለ ያለው ዋጋ ጋር አብራችሁ ተካፍላችሁ እንድትሰሩ እንደዚሁ እገፋፋለሁ። በጣም መንፈሳዊ ነው። ቀድም እንዳለው ነው ዕውቀቱና መረዳቱ ካለን ሚኒስትሪዎች ያድጋሉ፣ ከአገርም አልፈው ወደ ውጭ ዓለም ይደርሳልና ይሄ አገልግሎት የልህቀት አገልግሎት፣ የስነ ጽሑፍ አገልግሎት፣ የላይብረሪ አገልግሎት በየቤተ ክርስቲያኑ ብቻ ሳይሆን በየሴኩላሩም በየኮሌጆቹ ዩኒቨርሲቲዎቹ የሚሰሩ ስራዎች ማደግና መብዛት አለባቸው። እንግዲህ ወጣቱ ላይ መስራት አለብን። በዛ ላይ በጣም አርጌ ሀመር ላረግ እፈልጋለሁ እና አሁን ድረስ ስላደረጋችሁት እግዚአብሔር ይመስገን። እንደዚሁ ሰምታችሁ ግን አገር ቤትም ያላችሁ አቅም ያላችሁ አገር ቤት ያላችሁ አቅም ያላችሁ ወጣቶች በሁሉ ደረጃ ከእሱ ጋር እንድትተባበሩ እናደፋፍራለን። ጌታ ያክብርልን። አሜን። ተባረክልኝ አዲ። አሜን አሜን። እግዚአብሔር ይባርክ። አሜን። ጌታ ይባርካችሁ። አሜን።